पापियो दर्शक हेनरी श्रेय तरगुम गेताचो गबरे तर्राकी तस्फाजियों दानिएल ከቅኝ ግዛት አሰቃቂ ወህኒ ቤት መሰናበት ከቻይናውያኑ ጋር ማምለጥ ወደ ጀልባ ውስጥ ለመግባት የመጨረሻው ነበርኩ ቸኮላት አንድ አይለኛ ግፊት ሰጣትና ወደ ወንዙ ገብታ ወዲያው ተንቀሳቀሰች አጠር ያሉ መቅዘፊያዎች ያለው ከፊት ኪኪ በኋላ በኩል ያለ ነው ደግሞ እኔና ቫን ሁይ ነበርን የዘነበ ነበር ለዝናብ መከለያ የሚሆነን የዱቄት ከረጢት ነበርን ማዕበሉ ፈጣንና አዙሪት የሞላበት ነበር አንድ ሰዓት ባልሞላ ጊዜ ውስጥ መካከል ደረስን የወንዙን አፍ መለያ መብራቶች ከሶስት ሰዓት በኋላ አለፍን መብራቶቹ ያሉት ከወንዙ አፍ ላይ በመሆናቸው ባህሩ ቅርብ መሆን እንዳለበት አውቄያለሁ የነፋስ ሸራውን ዘረጋንና ከመቀዝበት ኩሩን ወጣን ነፋሱ ባለው ኃይል ወደ ጎን እያዘመመን ስለሆነ ሸራውን ማውረድ ነበረብኝ እንደ ቀስ ተስፈንጥረን ከባህሩ ጋር ተላተምንና ወዲያው ከጠረፉ ዳር ርቀን ወጣን 25 ማይል ከዘለቀን በኋላ በሮያል ያለው የአደጋ ማስጠንቀቂያ መብራት አቅጣጫችንን ለማስተካከል ረዳን ከ13 ቀናት በኋላ ከዚያ የአደጋ ማስጠንቀቂያ መብራት ባሻገር በዲያብሎስ ላይ ቆሜ ነበር በማንኛውም መንገድ ወደ ባህር መውጣታችን ባለመነቃቱና ግራንዴ ቴሬም ፈጥኖ ወደ ኋላችን ርቆ በመቅረቱ ቻይናውያኑ ጓደኞቼ ደስታ የተሰማቸው ይመስላል ከነዚህ ከሌላ ዓለም ይወረዱ የሚመስሉ ሰዎች እንደኔ ግልጽ በመሆን ፋንታ ስሜቶቻቸውን ይደብቃሉ ለመጨረሻ ጊዜ ወደ ዘፊው ባህር ከዘለቀን በኋላ ኪኪ ለዘብ ባለ ድምጽ ጥሩ አጀማመር ነው ሲል አዎ በአነስተኛ ችግር ተወጣ ነው በማለት ቫን ሁዊ ጨመረበት ኪኪ ጠምቶኛል እስኪ አንድ ጉንጭሩም ጠብ አድርግልኝ ቀዱልኝና ለእነርሱ አንዳንድ ደህና ጉንጭ ከለበሱ ኮምፓስ አልነበረኝም ግን በመጀመሪያው ማምለጤ ወቅት በፀሐይዋ በጨረቋና ኮከቦቹ አቀማመጥና በነፋሱ አቅጣጫ የባህርን መስመር መቀየስ ለምጄ ነበር ስለዚህ ያለምንም ቸኮላ የፓላሪሲን መስመር ያስኩና በቀጥታ አመራው ጀልባ እያንዳንዱ ማዕበል ረጋ ባለ ሁኔታ ያለ አንድ ችግር ታልፋለች ነፋሱ ኃይለኛ ስለሆነ በሚነጋበት ወቅት ከጠረፉና ዱሳሊው ደሴቶች ረጅም መንገድ ርቀን ነበር ወደ ዲያብሎስ ደሴት አካባቢ ቃጥቶኝ ነበር ግላ አደጋ መጋለጥ ይሆናል ብዬ ተውኩት ለስድስት ቀናት መጥፎ አየር ገጥሞን ነበር ይሁንና ዝናብም ሆነ ውሽንፍር የለም አንድ ኃይለኛ ንፋስ ወደ ምዕራብ አቅጣጫ እንድናመራ ሳያቋርጥ ገፋን ኪኪና ቫን ሁይ ጎበዝ አጋሮች ነበሩ ስለ አየሩ ጠባይ ቀርቶ ስለ ፀሐይዋ ወይንም ስለ ሌሊቱ ቅዝቃዜ ፍጹም ቅሬታ አያሰሙም ብቸኛው ድክመታቸው የትንሽ ሰዓት ረፍት እንዳገኝ ከሁለቱ አንዳቸው መሪውን አለመያዛቸው ነበር በቀን ሶስት ወይንም አራት ጊዜ ምግብ ይቀቅላሉ ዶሮዎቹም በሙሉ በላናቸው አንድ ቀን ለቀልድ ያህል አሳማውን የምንበላት መቼ ነው አልኩት ኪኪን አእምሮን ሊስት ነበር ይህች እንሰሳ ጓደኛዬ ነች አስቀድመ እኔም መግደል አለብህ አለ በማንኛውም ወቅት ጓደኞቼ ሥራ ይበዛባቸው ነበር
ዘወትር የተዘጋጀ ትኩስ ሻይ አለ። ማንኛውንም ነገር የሚሰሩት ሳላዛቸው ነበር። ትንባው በሙሉ ለኔ እንዲሆን በማለት ማጨስ እንኳ ትተዋል። አሁን ለሰባት ቀናት ተጉዘናል። ህሊናዬን ለመሳት ምንም አልቀረኝም። ፀሐይዋ በጣም ከመጋሏ የተነሳ ቻይናውያኑም ተጠበሱ። ለአንድ አፍታም ቢሆን እንቅልፍ ማግኘት ነበረብኝ። ፍጥነት ጨመርኩና የነፋስ ሸራውን በመጠኑ ከፍ አድርጌ ተውኩት። ጀልባዋ ነፋሱ በሚገፋን በየትኛውም አቅጣጫ ትሄዳለች። ልክ የሞትኩ መስዬ አራት ሰዓት ያህል ተኛው። ከእንቅልፍ ያባነነኝ ከተለመደው ጠንከር ያለና በድንጋጤ እንድነሳ ፊቴን ቸብ ያደረገኝ ድንገተኛ ጥፊ ነበር። እንቅልፍ እንደወሰደኝ ጺሜን ተላጭቻለሁ። የላጨኝ ኪኪ ሲሆን ምንም አልተሰማኝም። ለዚሁ ብሎ ፊቴን በቅባት ለቅልቆኝ ነበር። ወደ ሰሜን አቅጣጫ በጣም ርቄ መሄዴን ስለገመጥኩ ካለፈው ሌሊት ጀምሮ በደቡብ ምዕራብ አቅጣጫ አመራው። ሆኖም መላምት ሂሳብ በምቀምርበት ወቅት እንደተገነዘብኩት ለካስ መስመራችንን ስተን ወዳልታወቀ አካባቢ ሄደናል። ድንገት ወደ ሰማይ ቀና ስል አንድ አውሮፕላን ተመለከትኩ። ወደኛ አቅጣጫ የሚመጣ አይመስልም። መጠኑንም ለመገመት በጣም ሩቅ ነበር። በአልሙኒየም ላይ የሚያርፈው የፀሐይዋ ነጸብራቅ በጣም ስለሚያብለጨልጭ ያንን መመልከት ያሳምማል። ጥቂት ቆይቶ ደግሞ በቀጥታ ወደ እኛ ለመምጣት መስመሩን የቀየረ መሰለ። እየቆየ ይጠጋን ጀመር። 20 ደቂቃ በማይሞላ ጊዜ ውስጥ በቀጥታ ከበላያችን ሆነ። ኪኪና ጓደኛው በጣም ተጨንቀው በቋንቋቸው ያለማቋረጥ መቀባጠራቸውን ቀጠሉ። ስለ ክርስቶስ ብላችሁ በፈረንሳይኛ ተናገሩ፣ የምትሉትን መረዳት እንድችል። የመንገደኞች አውሮፕላን ነው አለ ኪኪ። አይደለም፣ የስለላ አውሮፕላን መሆን አለበት። አክሮባት በመስራት ከበላያችን እየደጋገመ በመዞር ዝቅ ይል ጀመር። ለምልክት የሚሆኑ ባንዲራዎች ታይተውን ነበር፣ ግን ስለ ባንዲራ ፍቺ ምንም የምናውቀው ነገር ስለሌለን አጸፋውን መመለስ አልቻልንም። አውሮፕላኑ የሚትሆን አልሆነም። ከመቼው የሚበልጥ እየቀረበን መጣ። በጣም ከመቅረቡም የተነሳ በውስጡ የተቀመጡትን ሰዎች ማየት ቻልን። አንድ ሌላ አውሮፕላንም መጥቶ እየደጋገመ በላያችን ላይ አንዣበበ። በድንገት ንፋሱም ተነሳና ባህሩ ይናወጥ ጀመር። ግን አድማሱ በሁሉም አቅጣጫ የጠራ ስለሆነ የዝናብ አደጋ አልነበረም። ተመልከት አለ ቫን ሁዊ። ወዴት? እዚያ ወዲያ፣ በእኛ መሬት በሚመስለው ቦታ መካከል ያለው ያ ነጥብ፣ ያ ጥቁር ነጥብ ጀልባ ነው። እርግጠኛ ነ? ያወቅኩት ጀልባነቱን ብቻ ሳይሆን ፈጣን የጦር ጀልባ መሆኑንም ልነግር እችላለሁ። እንዴት አወቅ? ምክንያቱም የሚወጣ ጢስ የለውም። አንድ የጦር መርከብ በቀጥታ ወደ እኛ በማምራት ላይ እንደሚገኝ ያለ ጥርጥር ግልጽ የሆነልን ከአንድ ሰዓት በኋላ ብቻ ነበር። በተለይ ፍጥነት እየተንቀሳቀሰ በየደቂቃው አድጎ ይታያል። በጣም ከቀረበን በዚህ ከባዶ ባህር ውስጥ አደገኛ ይሆናል። ማዕበሎቹን እየሰነጠቀ ሲያልፍ በቀላሉ ሊያሰምጠን ይችላል። አነስተኛ የጦር ጀልባ ነበር። የቀረበ ሲመጣ በጎኑ በኩል ታርፖን የሚል ጽሑፍ ማንበብ ከመቻላችንም ሌላ ከፊት በኩል የእንግሊዝ ሰንደቅ ዓላማ ተሰቅሏል። በግማሽ ክብ ከዞረም በኋላ ዝግ እያለ ከኋላ በኩል መጥቶ በጥንቃቄ በጎናችን ቆመ። የእንግሊዝ የባህር ኃይል አባላት ሰማያዊ ዩኒፎርማቸውን እንደለበሱ በወለሉ ላይ ቆመዋል። አንድ መኮንን
በአንድ ድምፅ ማጉያ በእንግሊዘኛ ቋንቋ ቆሙ እናንተ ቆሙ ብሎ ጮኸ። ኪኪ የነፋስ ሸራዎቹን አወረደ። ሁለት ደቂቃ ባልሞላ ጊዜ ውስጥ ዋናውን የነፋስ ሸራ፣ ባለ ሶስት ማዕዘኑን ሸራና የአቅጣጫ ማስተካከያውን ሸራ አወረድን። አሁን የሚያንቀሳቅሱን ማዕበሎቹ ብቻ ስለሆኑ ወደ ጎን ለመንሸራተት ይቃጣን ጀመር። በዚህ ሁኔታ ለረጅም ጊዜ ቆየን። እጆቼን በአፌ ዙሪያ ከበብኩና ካፕቴን፣ ፈረንሳይኛ ትናገራለህ ብዬ ጮኩ። ድምፅ ማጉያውን አንድ ሌላ መኮንን ተቀብሎ አዎ ካፕቴን፣ ፈረንሳይኛ ይገባኛል አለ። ምን አድርጉ ነው የምትሉን? ጀልባችሁን አስጠጉ። አናስጠጋም፣ በጣም አደገኛ ነው፣ እንጋጫለን። ለጥበቃ የምንዘዋወር የጦር መርከብ ተቆጣጣሪዎች ነን፣ መታዘዝ አለባችሁ። ምንም ብትሆኑ ጉዳይ አይደለም፣ እኛ ከማንም ሰው ጋር ጦርነት አልገጠምንም። ከአንድ የተደበደበ መርከብ የተረፋችሁ አይደላችሁም እንዴ? አይደለንም፣ እኛ ከፈረንሳይ የቅኝ ግዛት አሰቃቂ ወህኒ ቤት ያመለጥን እስረኞች ነን። የምን ቅኝ ግዛት አሰቃቂ ወህኒ ቤት? የቅኝ ግዛት አሰቃቂ ወህኒ ቤት ምን ማለት ነው? እስር ቤት ነው፣ ጠባይ ማረሚያ። ወንጀለኞች ነን፣ እድሜ ይፍታ የተፈረደብን። አዎ አሁን ገባኝ። ከካይን ነዋ? አዎ ከካይን ነው። ወዴት ነው የምታመሩት? እንግሊዝ ሆንዱራስ። አይቻልም፣ ወደ ደቡብ ምዕራብ አምርታችሁ የጆርጅ ታውንን አቅጣጫ መያዝ አለባችሁ። ትዕዛዝ ነው፣ ማክበር አለባችሁ። እሺ። ኪኪ የነፋስ ሸራ እንዲሰቅል ነገርኩና ወደ ተመለከትነው አቅጣጫ አመራው። ከኋላችን አንድ ሞተር ሰማን። ከትልቁ የጦር ጀልባ የወጣች አንዲት ባለ ሞተር ጀልባ ወደ እኛ ለመድረስ እየገሰገሰች ነበር። ጠመንጃ በትከሻው ያነገተ አንድ መርከበኛ ከፊት በኩል ቆሟል። ጀልባዋ በስተቀኛችን በኩል መጣችና ሳትቆም ወይንም እኛ እንድንቆም ሳትጠይቅ ታከከችን። መርከበኛው በአንድ ምርታ ዘሎ ወደ እኛ ጀልባ ወጣ። ከዚያም የሞተር ጀልባዋ ወደ ኋላ ተመለሰችና ከጦር ጀልባዋ ጋር ተቆራኘች። እንደምን አላችሁ? አለ መርከበኛው በእንግሊዘኛ ቋንቋ። ከጎኔ መጥቶ ተቀመጠና ጀልባዋን ወደ ደቡብ ትንሽ ጨመር አድርጎ ለማስተካከል እጁን በመሪው ላይ አስቀመጠ። በጥንቃቄ ተመለከትኩት። ጠጋ ብዬው ተቀመጥኩ። የሚሆነው ፍጹም አይታወቅምና ሲጃራ አለና ሶስት ፓኬት የእንግሊዝ ሲጃራዎች አውጥቶ ለእያንዳንዳችን አንዳንድ ሰጠን። እውነት እላችኋለሁ አለ ኪኪ፣ ዘሎ ሲወርድ ሶስቱንም ፓኬቶች ሰጥተውት መሆን አለበት እንጂ ይህ ሁሉ በኪስ ተይዞ አይዞር። ሳኩና ከእኔ የተሻለ መርከበኛ ወደ ሆነው እንግሊዛዊ ትኩረቴን መለሱ። አእምሮዬ ነፃ ነበር። በአሁኑ ጊዜ ማምለጤ በትክክል ተሳክቷል። ነፃ ወጣው። በመላ አካላቴ አንድ የሙቀት ስሜት ሲሰራጭ ተገነዘብኩ። አይኖቼም በእንባ ራሱ። ጦርነቱ ከማብቃቱ በፊት በመጨረሻ ከምደርስበት ቦታ ራሴን ለማቋቋምና በሰዎች ዘንድ ክብርን ለማትረፍ ጊዜ ይኖረኛል። ዋናው ችግሬ ግን ጦርነቱ በመካሄድ ላይ እያለ በየትኛውም ቦታ እንደምኖር መምረጥ አለመቻሌ ነበር። ቁም ነገሩ የትም ቦታ ቢሆን ከሕዝቡና ከባለሥልጣኖቹ አክብሮትና እምነትን ማትረፍ አለብኝ። የኑሮ መመሪያዬ ከተወቃሽነት ባሻገር መሆን ይኖርበታል። ድል አድራጊነቴ እንደዚህ የመሰለውን ልዩ የሰላም ስሜት ስላጎናጸፈኝ የማስበው ስለዚሁ ብቻ ነበር። ፓፒዮ፣ በመጨረሻ አሸንፈሃል። ዘጠኙን ዓመታት ወደ ኋላ ትተሃቸዋል። አመሰግናለሁ አምላኬ።
ትንሽ ፈጠን ብለህ ልታደርገው በቻልክ ነበር። ግን ያንተ መንገዶች ሚስጥራዊ ናቸው። በእርግጥ ቅሬታ ማሰማቴ አይደለም፣ ምክንያቱም ምስጋና ይግባህና አሁንም ገና ወጣት ጤነኛና ነፃ ነኝ አልኩኝ። በሁለት ዓመታት የፈረንሳይ ወይን ቤቶችና በዘጠኙ ዓመታት የቅኝ ግዛት አሰቃቂ ወይን ቤት አእምሮዬ በመናወዝ ላይ እያለ ነበር አንድ ጉንተላ ክንዴ ላይ የተሰማኝ። መሬት አለ መርከበኛው። 10 ሰዓት ላይ አንድ የጨለመ የመርከብ አደጋ ማስጠንቀቂያ መብራት አለፍንና ዴሜራራ ወደ ተባለው ትልቅ ወንዝ ገባን። የሞተር ጀልባዋ እንደገና ብቅ አለች። መርከበኛው መሪውን ለኔ መለሰልኝና ወደፊት ሄዶ ቦታ ያዘ። አንድ ትልቅ ገመድ ከሞተር ጀልባው ወደ እርሱ ተወረወረለትና ፊት ለፊት ካለው መቀመጫ ላይ አሰረው። የነፋስ ሸራዎቹን ራሱ አወረደና የሞተር ጀልባዋ በጣም ረጋ ብላ እየጎተተችን፣ የጦር ጀልባዋ በ200 ያርድ ርቀት ከኋላችን ሆና በድፍርሱ ወንዝ ላይ 12 ማይል ሽቅብ ተጓዝን። ወንዙ ጠመዝማዛ ነበር። ብቅ እንዳልን አንድ ትልቅ ከተማ ፊት ለፊታችን ተንጣለለ። ጆርጅ ታውን አለ እንግሊዛዊው መርከበኛ። የጭነት መርከቦች፣ የጦር መርከቦችና ባለሞተር ጀልባዎች በየቦታው ተሰትረዋል። በውሃው ዳርና ዳር የመሳሪያ መደበኛ ሰገነቶች ቆመዋል። በመሬትም ሆነ በጠሩ መርከቦቹ ላይ ህልቆ መሳፍርት የጦር መሳሪያ አይነቶች ተቀምጠዋል። ጦርነት በመካሄድ ላይ እንደሆነ አውቀናል። ይሁንና እኛን በቀኝ ግዛት አሰቃቂ ወይን ቤት ውስጥ ያለነውን አልነካንም ነበር። ጆርጅ ታውን ግን 100% በጦርነት ወላፈን ውስጥ ነበረች። በጦር መሳሪያ የተከበበች ከተማ ውስጥ መገኘቴ የሚያስገርም ስሜት አሳደረብኝ። ወደ አንድ ወታደራዊ የመርከብ ማገቻ ድልድይ ስንጠጋ የጦር ጀልባዋም ከጎናችን መጣች። ኪኪ ከአሳማው ጋር ቫን ሁዊ አንዲት ትንሽ ቋጠሮ እንደተሸከመ እኔ ባዶ እጄን ሆኜ ወደ ወደቡ አመራን። ከጆርጅ ታውን ማምለጥ አስፈላጊ የሆኑ አነስተኛ ፎርማሊቲዎችን አጠናቀቅን። ከ8 ቀን በኋላ ነፃ ተለቀቅን። ኑሯቸውን በጆርጅ ታውን መስርተው በወደብ ለሚገኙ አሜሪካውያን መርከበኞች ትኩስ አትክልት በመሸጥ ከሚተዳደሩና ካመለጡ ፈረንሳውያን እስረኞች ጋር ከተቀራረቡ ህንዶች ዘንድ ሄድን። እኔም በጎን በኩል አንዳንድ የውቅራት ሥራዎችን ጀምሬያለሁ። በሆቴል ሥራ፣ ቢራቢሮዎችን በመሸጥና አንዲት የቦክሳይት ማዕድን ያላት ከተማ ውስጥ የዳንስ ምሽት አዘጋጅ በመሆን የተለያዩ ጊዜያዊ ሥራዎች ከቀያየርኩ በኋላ ሁሉም እኔንና ቻይናውያን አጋሮቼን ከፖሊስ ትኩረት ውስጥ ስላስገቡን ከእንግዲህ የእንግሊዝ ጊያና ይብቃኝ ብዬ ወሰንኩ። ኪኪና ቫን ሁዊ እዚያው ቀሩ። ያለ ሕጋዊ ፈቃድ መንቀሳቀስ ጦርነቱ እንደ ከባድ ወንጀል ቢገምተውም ያለ ፓስፖርት ያመለጥነውም ሆንን ነፃ የወጡት እስረኞች በሙሉ በአንዲት ጠንካራ ጀልባ ሆነን ወደ ባህር በመውጣት የሰሜን አቅጣጫ ያዝን። አንድ አሰቃቂ አውሎ ንፋስ በመካከል ገባብንና የንፋስ ሸራችንን የላይኛውን ምሰሶ የንፋሱን ሸራ መሪውንና ስንቃችንን በሙሉ አጣን። የተረፉት አንዲት አጭር መግዘፊያና በጀርባዎቻችን ላይ የቀሩት ልብሶች ብቻ ነበሩ። መግዘፊያውን እንደ መሪ ተጠቀምንበት። ከዚያም ካኔ ተራዎች ብቻ ሲቀሩን ሁሉንም አውልቀን ከሞገዱ ባመለጠች አንዲት ጥቅል ሽቦ እርዳታ አንድ የነፋስ ሸራ ሰርተን
ከተረፈው ምሰሶ ላይ አያያዝ ነው። የመርከቦች መመኪያ ነፋስ ተነሳና ወደ ደቡብ አቅጣጫ ለማምራት ረዳን። የትም ቦታ ብናርፍ ሌላው ቀርቶ ወደ እንግሊዝ ጊያና ተመልሰን ብንሄድ እንኳን ደንታ አልነበረኝም። ካሳለፍነው መከራ አንጻር እዚያ የሚጠብቀንን ቅጣት በጸጋ እንቀበለዋለን። በሞገዱ ወቅት ወይንም የጥፋት ውሃ፣ የጎርፍ መጥለቅለቅ፣ የነፋስ ነውጥ ቢባል ይሻላል። በፊትም ሆነ በኋላ ጓደኞቼ የሚያኮራ ተግባር ፈጽመዋል። ከወጣን 6 ቀን ሲሆነን በመጨረሻዎቹ 2 ቀናት አየሩ ጸጥ ብሎ ነበር። ያን ጊዜም መሬት በሩቁ ያየው መሰለኝ። ወዲያውኑም ወደዚያው አመራው። ግን እርግጠኛ እስክሆን ድረስ ምንም ነገር ላለማለት ወሰኑ። ድንገት አሞራዎች ከበላያችን ስላንዣበቡ ልክ መሆን አለብኝ ብዬ አሰቡ። በእነርሱ አካታ ጓደኞቼ ባነኑ። ከፀሐይ ጨረር ለመከለል ክንዶቻቸውን ፊቶቻቸው ላይ አጋድመው በድካምና በፀሐይ እንደዛሉ ከጀልባዋ ስር ተረፍርፈው ነበር። ያለን የት ቦታ ነው ብለህ ትገምታለህ ፓፒ? አለ ቻፓር። በእውነቱ አላውቅም። ያ ቁራጭ መሬት ደሴት ሳይሆን አንድ የባህር ወሽመጥ ከሆነ ወደ ኦሪኖኮ ወንዝ የሚያገባና ከቬንዙዌላ የሚከፍለው የእንግሊዝ ጊያና ጫፍ ሊሆን ይችላል። ግን በግራና በቀኝ ካለው መሬት መካከል አንድ ትልቅ ክፍት ቦታ ካለ ልሳነ ምድር ሳይሆን ትሪኒዳድ ነው። በስተግራ በኩል ያለው ቬንዙዌላ ይሆናል። ይህም ማለት ያለነው በፓሪያ የባህር ሰላጤ ውስጥ መሆኑ ነው። ይህንንም ያስታወስኩት ከዓመታት በፊት አጥንቻቸው ከነበሩ የባህር ጉዞ ካርታዎች ይመስለኛል። በስተቀኝ በኩል ትሪኒዳድ፣ በስተግራ በኩል ቬንዙዌላ ቢሆኑ የትኛውን መምረጥ አለብን? እድላችን የተንጠለጠለው በዚህ ውሳኔ ላይ ነበር። የንፋስ ሸራችንን ከሞላው ጥሩ ንፋስ ጋር ወደ ጠረፉ ለመድረስ እስከዚህ በጣም ከባድ አይሆንም። ትሪኒዳድም ያው የእንግሊዞቹ ማለት ነበር። ልክ እንደ እንግሊዝ ጊያና ተመሳሳይ መንግስት ነበር ያለው። መልካም መልካም እንክብካቤ ሊያደርጉልን ሙሉ ፈቃደኞች ይሆኑ ይሆን? አለ ኪቱ። ምናልባትም ያደርጉልን ይሆናል። ግን በጦርነት ወቅት ያለ ሕጋዊ ፍቃድ የእንግሊዝን ግዛት ስለለቀቅን ምን ያደርጉናል ብለህ ትገምታለህ? ቬንዙዌላስ እንዴት ነው? ምንም የሚታወቅበት መንገድ የለም፣ አለ ደፕላክ። ፕሬዚዳንት ጎቢስ ስልጣን ላይ በነበረበት ወቅት እስረኞችን በመንገድ ሥራ ብርጌድ ውስጥ በአሰቃቂ ሁኔታ ካሰሩ በኋላ ለፈረንሳይ አሳልፈው ሰጧቸው። ጦርነቱ ያንን ሁሉ ለውጦት ይሆናል። ግን ስለ ጆርጅ ታውን እንደተረዳሁት ከሆነ እነርሱ ገለልተኞች ናቸው። እርግጠኛ ነ? ጥርጥር የለውም። እንግዲያው ስለኛ አደገኛ ይሆናል። በሁለቱም አቅጣጫ መብራቶች ማየት ችለናል። ከዚያም የመርከብ ጥሩምባዎች ሰማን። 3 ጊዜ አከታትለው አንባረቁ። ጨረቋ በስተጀርባችን ብቅ አለች። ወዲያው 2 የሾሉ ግዙፍ ቋጥኞች ከፊት ለፊታችን ባህር ውስጥ በጣም ጥቁር ሆነው ብቅ አሉ። የጥሩምባው ምክንያት እነርሱ መሆን አለባቸው። ተመልከት፣ ተንሳፋፊ ጉዞ አመልካቾች፣ በመስመር ያሉት በሙሉ እነርሱ ናቸው። ለምን በአንደኛው ላይ ጀልባችንን አስረን እስኪነጋ ድረስ እዚሁ አንቆይም? ቻፓር፣ የንፋስ ሸራውን አውርድ። በንፋስ ሸራ ስም ክብር የሰጧቸውን የሱሪዎችና የሸሚዞች ቅጥልጣዮች ካወረደ በኋላ በአጭሩ መግዘፊያ አማካይነት ወደ አንደኛው የባህር ላይ ተንሳፋፊ አመልካች አቅጣጫ ዞርኩ። እንደ እድል ሆኖ ከአውሎ ንፋሱ ቁጣ ያመለጠና ከጀልባዋ ፊት ለፊት የተንጠለጠለ አንድ ረጅም ገመድ ነበር። ተንሳፋፊው ላይ የሚታሰርበት ምንም ነገር ስላልነበረ በቀጥታ ከሚቆራኙበት ሰንሰለት ላይ ነበር ያሰርነው። ጠባቡን የውሃዎች መጥማ መልከቻ እንዲሆን የተቀመጠ መስመር ይመስላል። ያለማቋረጥ የሚያናፋውን የመርከብ ጥሩምባ ጆሮ ዳባ ልበስ ብለን
ከጀልባዋ ወለል ላይ ለጣልን። ለስላሳ ሙቀት በሰውነቴ ውስጥ ሲሰራጭብኝ ተሰማኝና ጭልጥ ያለ እንቅልፍ ይዞኝ ሄደ። ፍንትው ያለ ቀን ሲወጣ ነቃው። ፀሐይዋ ወዲያውን ወጣች። ባህሩም በአረንጓዴ ሰማያዊ ቀለሙ ከስሩ ኮራል እንዳለው ያስታውቃል። ምን እናድርግ? ከመሬት ልናርፍ ነው? ርቦኛል፣ ዋጥሙም ሊገድለኝ ነው። በእነዚህ ሁሉ የግዳጅ ጾም ቀናት ውስጥ ዛሬ ሰባተኛው ቀናችን ሲሆን የመጀመሪያው ሮሮ መሰማቱ ነበር። በጣም ቅርብ ስለሆነ ከመሬት ልናርፍ እንችላለን በማለት የተናገረው ቻፓር ነበር። ከሁለቱ ትላልቅ ቋጥኞች በስተጀርባ ያሉትን ወጣ ገባ የሆኑ የጠረፍ መስመሮች በግልጽ ለማየት ቻልኩ። በስተቀኝ ያለው ትሪኒዳድ፣ በስተግራ ቬንዚዮላ መሆን አለበት። በፓሪያ የባህረ ሰላጤ ውስጥ መሆናችን አጠራጣሪነት የለውም። በኦሪኖኮ በሚመጣው ደለል ውሃው ያልደፈረሰበት ብቸኛው ምክንያት ገና ከባህሩ ወሽመጥ በመሆናችን ነበር። እሺ ታዲያ ምን እናድርግ? መወሰን የሚገባችሁ እናንተ ናችሁ። ለአንድ ሰው በጣም ከባድ ነው። በስተቀኝ በኩል የእንግሊዝ ደሴት የሆነችው ትሪኒዳድ፣ በስተግራ ቬንዚዮላ አሉላችሁ። አንድ የማይታበል አቅ ቢኖር ከጀልባችሁ ሁኔታና ከሰውነታችን አቋም አንጻር በተቻለ ፍጥነት ወደ የብስ መድረስ እንዳለብን ነው። ጊቱና ኩርቤ ነፃ የወጣችሁ እስረኞች ናችሁ። የቀረነው ቻፓር፣ ደፕላንከንና እኔ በእርግጥ አደጋ ላይ ነን። ስለዚህ እኛ ሶስታችን መወሰን ይገባናል። ምን ትላላችሁ? ወደ ትሪኒዳድ መሄዱ የተሻለ ይሆናል። ቬንዚዮላ ምኑም የማይታወቅ ሰፊ ምድር ነው። አንድም ውሳኔ እናሳልፋለን ብዬ አልገመተም። ያቺ ባለሞተር ጀልባ ልትቆጣጠረን ይመስለኛል አለ ደፕላንክ። እውነትም ነበር። አንዲት ባለሞተር ጀልባ በቀጥታ ወደ እኛ አመራች። 50 ያርድ ራቅ ብላ እንደቆመች አንድ ሰው አንድ የድምፅ ማጉያ አነሳ። የጀልባዋ ሰንደቅ ዓላማ ብዙ ኮከቦች ያሉት ስለነበረ የእንግሊዝ አለመሆኑን ለማጣራት ችያለሁ። ከአሁን በፊት በሕይወቴ ፈጽሞ አላየሁትም ነበር። የቬንዚዌላ መሆን አለበት። ከጊዜ በኋላ ያ ሰንደቅ ዓላማ የራሴው ሰንደቅ ዓላማ፣ የአዲሱ አገሬ ሰንደቅ ዓላማ ለእኔ በጣም ልብ የሚነካ አርማዬ ነው። ምክንያቱም በዚያች አንዲት ቁራጭ ጨርቅ ጠለላ ስር የሚኖሩት የጨዋ ጨዋና ምርጥ የሆኑ ታላቅ ሕዝቦች የራሴው ሕዝቦች ሆነዋላ። የድምፅ ማጉያ የያዘው ሰው በስፓይን ቋንቋ እነማን ናችሁ ሲል ጮኸ። ፈረንሳውያን ነን። እብዶች ናችሁ? ለምን እንደዚህ ትላለ? ምክንያቱም የተቆራኛችሁት ከፈንጂ ጋር ነዋ። ለዚህ ነው ቀረብ ብላችሁ ያልመጣችሁት? አዎ፣ ፈጠን በሉና ከዚህ አውጡ። ቻፓር ገመዱን ለመፍታት የወሰደበት ጊዜ 3 ሴኮንድ ብቻ ነበር። የማይታመን ነው። ራሳችንን ያሰርነው በተንሳፋፊ ፈንጂዎች ሰንሰለት ላይ ኖሯል። አለመፈንዳቱም ተአምር ነበር። ባለሞተሯ ጀልባ እየጎተተች ካወጣችን በኋላ መርከበኞቹ ትንሽ ቡና፣ ትኩስና ጣፋጭ ወተት ከሲጃራ ጋር አቀበሉን። ወደ ቬንዚዮላ ሂዱ፣ የደህና እንክብካቤ ይደረግላችኋል። መንገዱን በሙሉ ልንጎትታችሁ አልቻልንም፣ ምክንያቱም ከባህሪ ማስ በከባድ ሁኔታ የተጎዱ ሰዎችን ለማንሳት አንድ የነፍስ አድን ጥሪ ደርሶናል። ወደ ቬንዚዮላ ሂዱ፣ ደህና እንክብካቤ ይደረግላችኋል። መንገዱን በሙሉ ልንጎታችሁ አልቻልንም፣ ምክንያቱም ከባህሪ ማስ በከባድ ሁኔታ የተጎዱ ሰዎችን ለማንሳት አንድ የነፍስ አድን ጥሪ ደርሶናል። ወደ ትሪኒዳድ እንዳትሄዱ፣ አለበለዚያ ከአንድ ፈንጅ ጋር ተጋይታችሁ ከዚያም ደናውኑ መልካም እድል ከተባባልን በኋላ 2 ሊትር ወተት ትተውልን ጀልባቸው ተፈተለከች። እኛም የነፋስ ሸራ ሰቀልን። አንድ ሲጃራ በከንፈሮቼ መካከል ይዤ ከማንኛውም አደጋ ሳልጠነቀቅ 4 ሰዓት ላይ ጀልባዋን ወደ አንድ ለጥ ያለ ለስላሳ አሸዋ አድርሼ መሰኳት። በተሰባበረ ምሰሶ ላይ ከሸሚዞችና ሱሪዎች የተሰራ የነፋስ ሸራ ከ
በተንጠለጠለባት ልዩ የሆነች ጀልባ ምን አይነት የምድር ጉድ እንደሚወጣ ለማየት ወደ 50 የሚጠጉ ሰዎች ቆመው ይጠባበቁ ነበር። ቬንዙዌላ የኢራፓ አሳ አጥማጆች በአጠቃላይ አይቼው የማላውቀው ስልጣኔ ህዝብና ልዩ ዓለም አገኘው። በቬንዙዌላ አፈር ላይ የቆምኩባቸው እነዚያ የመጀመሪያ ደቂቃዎች በጣም ስሜት የሚነኩ ስለነበሩ ከነዚህ ለጋስ ህዝቦች የተቀበልነውን የጋለ መስተንግዶ ለመተንተን በጣም የመጠቀ ታላቅ ችሎታ ይጠይቃል። ሰዎቹ ማለትም ጥቁርና ነጭ ቢሆኑም አብዛኞቹ ጠያይሞች ናቸው። ከሞላ ጎደል ሁሉም ሱሪዎቻቸውን እስከ ጉልበታቸው ድረስ ጠቅልለዋል። እናንተ ምስኪኖች በጣም ታሳዝናላችሁ አለ ከሰዎቹ መካከል አንዱ። አርፈንባት የነበረችው የአሳ አጥማጆች መንደር ኢራፓ ትባላለች። የምትገኘውም በሱከር ክፍለ አገር ውስጥ ነው። ሴቶቻቸው በሙሉ የተዋቡ ሲሆኑ ከዚያ የሚበልጠው ግን ሩህሩህነታቸውና እንግዳ ተቀባይነታቸው ነበር። መካከለኛ ዕድሜ ያላቸውና ባልቴቶቹ ደግሞ ወዲያው ነርሶችና የእናት ምትክ ሆኑልን። 5 የሱፍ ብርድ ልብሶች አንድ ጥላ ስር አንጠልጥለው ዘረጉና በጠረጴዛና ወንበሮች አሟሏቸው። ከዚያም ከእግር እስከ ራሳችን በኮኮስ ቅባት ለቀለቁን። እንቅልፍ መፈለጋችንና መመገብ ያለብንም በጣም በአነስተኛ መጠን እንደሆነ አውቀዋል። ምቾት ባላቸው ተንጠልጣይ አልጋዎቻችን በእንቅልፍ ሰመመን ላይ እንዳለን ፈቃደኛ በሆኑት ነርሶቻችን አማካይነት እጅ የሚያስቆረጥሙ ምግቦችን ተመገብን። ልክ እናቶቻቸው እንደሚመግቧቸው የወፍ ጫጩት አይነት ነበር። በጣም ከመድከሜ የተነሳ በተረፈችኝ ትንሽ ኃይል ሙሉ በሙሉ በተንጠልጣይ የብርድ ልብሱ አልጋ ላይ ወደቅኩባት። በተላጠው ቁስሌ ላይ በተመረገው የኮኮስ ቅባት ምክንያት ፍስስ አልኩና እንቅልፍ ጭልጥ አድርጎ ወሰደኝ። በአጠቃላይ ምን እንደሚመጣብን ሳልጨነቅ እበላለሁ፣ እጠጣለሁ፣ እተኛለሁ። የመጀመሪያዎቹን ማንኪያዎች ባዶ ሆዴ አልተቀበላቸውም። እኔ ብቻ አልነበርኩም፣ ሴቶቹ በማንኪያ ወደ አፋችን ሊያስገቡልን የሞከሩት አብዛኛው ምግብ ሁላችንንም አስታወከን። የኢራፓ ሰዎች በጣም ድሆች ነበሩ፣ ግን ለመርዳት ያልሞከረ ማንም አልነበረም። ምስጋና ይግባቸውና በሦስት ቀን ውስጥ ከሞላ ጎደል ወደ ቀድሞ ቅርጻችን ተመለስን። በዘንባባ ከተከለለው አስደሳች ጥላ ስር ተቀምጠን ከሰዎቹ ጋር ስናወራ ረጅም ጊዜ እናሳልፋለን። ሁላችንንም በአንድ ጊዜ ለማልበስ አቅም ስለሚያንሳቸው አንድ ትንሽ ማህበር መሰረቱ። አንደኛው ጊቱን ሊንከባከብ ሲረከብ፣ ሌላው ደብላክን እንደዚሁ እያለ ቀጠለ። እኔን ለመንከባከብ 10 ያህል ሰዎች ተረከቡኝ። ለመጀመሪያዎቹ ጥቂት ቀኖች የተገኘውን ማንኛውንም ጨርቃጨርቅ ለበስን፣ ግን ምንም ይሁን ዘወትር ንጹህ ነበር። ከዚያም ለመግዛት አቅም በፈቀደላቸው ወቅት አንዳንድ አዲስ ሸሚዝ፣ ሱሪ፣ ቀበቶና ጥንድ ነጠላ ጫማ ገዙልን። እኔን ከሚንከባከቡት ሴቶች መካከል በጣም ውብ የሆኑ 2 ወጣት ኮረዳዎች ነበሩ። ከስፓኝ ወይንም ከፖርቱጊዝ ደም ጋር የተቀየጡ የህንዳውያን ክለቦች ነበሩ። አንዷ ቲቢሴ፣ ሌላዋ ደግሞ ኔኒታ ይባላሉ። ከወዴት ቦታ መጣችሁ ብለን መጠየቅ አንፈልግም። ከፈረንሳይ ቅኝ ግዛት አሰቃቂ ወህኒ ቤት ያመለጣችሁ እስረኞች መሆናችሁን አውቀናል። የሚገርም ነበር። ወንጀለኞች መሆናችንንም አውቀዋል። ስለነበርንበት ወህኒ ቤት ከጋዜጦችና ከመጽሔቶች ተረድተዋል።
ስለሆነም እነዚህ ሰዎች እኛን ከአደጋ ማትረፍና መርዳት በትክክል ተገቢ ነው ብለው አምነዋል። ሲደላ ሌላውን ሰው ማልበስ ወይንም አንተም ሞንክ ቤተሰብ ችግር ውስጥ እስካልገባችሁ ድረስ አንድ የተራበ እንግዳ መመገብ ምንጊዜም ተገቢ ነገር ነው። ግን ለራስ ቤተሰቦች መሳ እንኳን የማትበቃ አንዲት የበቆሎ ቂጣ ለሁለት ቆርሰ ከአንድ እንግዳ ጋር ያውንም ካመለጠ እስረኛ ጋር መካፈል በእውነት የሚያስገርም ነው። አንድ ቀን ጧት መንደርተኞቹ በሙሉ ጸጥ አሉ። ግራ የተጋቡና የተጨነቁ ይመስላሉ። ምን እየተካሄደ ይሆን? ለመጀመሪያ ጊዜ ጺሜን ስላጭ ኔኒታና ተቢሴ አተኩረው እየተመለከቱኝ ነበር። ከነዚህ በጎ መንፈስ ካላቸው ሰዎች ጋር በቆየንባቸው 8 ቀኖች ውስጥ ከተለበለበው ሰውነቴ ላይ ቆዳ የመነሳት ጀምሮ ስለነበር ለጎዳው ይችላልው ብዬ አሰብኩ። በጺሜ ምክንያት ኮረዳዎቹ እድሜ ስንት እንደነበር ምንም የተረዱት ሐሳብ አልነበረም። ሙልጭ አድርጌ ጺሜን ተላጭቼ ሲያዩ በጣም ስለደነቃቸው በአገር ቤት ፈሊጥ ወጣት ሆኜ እንዳገኙኝ ገለጹልኝ። ምንም እንኳን 35 ዓመቴ ቢሆንም ገና 28 ወይንም የ30 መስላለሁ። ግን የሚያብሰለስላቸው አንድ ነገር ነበር። አጥንቴን ሰርስሮ ሊሰማኝ ችሏል። ምንድን ነው የሚካሄደው? እስኪ ንገሪን ቲቢሴ፣ ነገሩ ምንድን ነው? ባልተወሰነ ደቂቃ ውስጥ ከጎሪያ የሚመጡ ባለስልጣኖችን እየጠባበቅን ነው። እዚህ ምንም ፖሊስ የለንም፣ ግን ያም ሆኖ የእነርሱ ፖሊሶች ስለ እናንተ እዚህ መኖር አውቀዋል። በጉዞ ላይ ናቸው። የተመጣጠነ የስፖርተኛ አካል ካለው ከአንድ ጎረምሳ ጋር አንዲት ረጅም ውብ ጥቁር ሴት እኔ ዘንድ መጣች። ሴትየዋ የምትጠራው ላኔግሪታ በተባለው በዘርም ሆነ በሃይማኖት ፍጹም መድሎ በሌለበት በመላው ቬንዙዌላ ለጠያይም ሴቶች መጠሪያ በሚጠቀሙበት ተወዳጅ ስም ነበር። ሚስተር ሄንሪ፣ ፖሊሶች መንገድ ላይ ናቸው። መጥፎም ይሁን ደግ የሚሉትን አላውቅም። ለምን ለጥቂት ጊዜ አትደበቅም? ማንም ሊያገኘው ወደማይችልበት አንዲት ትንሽ ቤት የሚወስደውን መንገድ ወንድሜ ሊያሳይ ይችላል። በቲቢሲ በኔኒታና በእኔ አማካይነት ወሬውንም ሆነ የምትበላውን አንዳንድ ነገር ልናመጣልን እንችላለን አለች። ስሜቴ ከመነካቱ የተነሳ እጇን ለመሳብ ቀረብ ስል ወደ ኋላ ሸሸት አለችና በንጹህ ስሜት ጉንጬ ላይ ሳመችኝ። ከዚያም ልክ እንደ ፈጣን ባቡር የሚያስገመግም አንድ የፈረሰኛ ቡድን ደረሰ። እያንዳንዱ ሰው በግራው በኩል አንድ ጎራዴ የታጠቀው አንድ ገጀራ በጥይት የተሞላ ዝናርና በቀኝ ዳሌው በኩል ያገነደረው አንድ ትልቅ ሽጉጥ ነበረው። ወደ መሬት ዘሎ ወረዱና እንደ ህንዳዊ የሚቁለጨለጩ አይኖችና የሞንጎላውያን ፊት ያለው ቆዳው መዳብ የመሰለ አንድ ግዙፍ ሰው ወደ እኛ መጣ። ደህና አላችሁ፣ የፖሊስ አዛዥ ነኝ። እንደምን አሉ ጌቴ? ከፈረንሳይ ጊያና ያመለጡ 5 እስረኞች መኖራቸውን ለምን አልነገራችሁንም? 8 ቀን እዚህ መቆየታቸውንም ሰምቻለሁ። በሚገባ መራመድ እስኪችሉ ድረስ እየጠበቅን ነበር ጌቴ። ደህና፣ ወደ ማጎሪያ መልሰን እንወስዳችኋለን። አንድ ካሚዮን እየመጣላችሁ ነው። ቡና ይምጣላችሁ? አዎ፣ እናመሰግናለን። ዙሪያ ከበን ተቀመጥንና ሁሉም ሰው ቡና ታደለ። የፖሊሱን አዛዥና ሌሎቹንም ባልደረቦቹን ተመለከትኳቸው። ክፎች አይመስሉም። ትዕዛዝ ለማክበር ያህል እንጂ ነገሩ አስፈላጊ ሆኖ እንዳልታያቸው ስሜታቸው ይናገራል። ከዲያብሎስ ያመለጣችሁት? አይደለም፣ ከእንግሊዝ ጊያና ጆርጅ ታውን የመጣ ነው። ለምን እዚሁ አልቆያችሁም?
እዚያ ኑሮ አስቸጋሪ ነው። እዚህ ይሻላል ብለህ አሰብክ? አለ ከፈገግታ ጋር። አዎ፣ ከዚህም በላይ እኛም እንደናንተው ላቲኖች ነን። ሰባት ወይንም ስምንት ሰዎች ያሉበት አንድ ቡድን እኛ ወደ ነበርንበት አካባቢ መጣ። ፈካ ያለ የቸኮላት ቀለም ቆዳ፣ ቁመቱ ስድስት ጫማ የሚደርስና ነጭ ፀጉር ያለው እድሜው በግምት 50 ዓመት የሚደርስ አንድ ሰው ከፊት ለፊት ነበር። ትላልቅ የሆኑት ጥቋቁር አይኖቹ እምብዛም ብልህነትን፣ ተግባቢነት እንደማያንሰው ያመለክታሉ። ቀኝ እጁን በገጀራው እጀታ ላይ ጣል አድርጎ ነበር። ይተይ፣ እነዚህን ሰዎች ምን ልታደርጋቸው ነው? አለ። ጎዳያ ወደሚገኘው ወይን ቤት ወስዳችኋለሁ። ከእኛ ጋር እንዲኖሩ ለምን አትፈቅድላቸውም? እያንዳንዱን ቤተሰብ አንዱን ይቀበላል። አይቻልም፣ አገረ ገዢው ታዝዤ ነው። ግን ቬንዚዮላ ምንም ጥፋት አልሰሩም እኮ። አውቃለሁ፣ ሆኖም አደገኞች ሰዎች ናቸው። ያ ባይሆን በፈረንሳይ ቅኝ ግዛት አሰቃቂውን ወይን ቤት ውስጥ አይቀመጡም ነበር። አንድ ከበድ ያለ ወንጀል ፈጽሞ መሆን አለበት። ከዚህም ሌላ ያለመታወቂያ ወረቀት አምልጠዋል። ስለዚህ ቬንዙዌላ ውስጥ መሆናቸውን ሲያውቁ የእነርሱ ፖሊሶችም እንዲመለሱላቸው መጠየቃቸው የታወቀ ነው። ከእኛ ጋር ቢኖሩ እንወዳለን። አይቻልም፣ የአገረ ገዢው ትዕዛዝ ነው። ይቻላል። ስለ እነኚህ ሰዎች አገረ ገዢው ምን ያውቃሉ? እድሜ ልኩን ጥፋተኛ ሆኖ የሚኖር ማንም ሰው የለም። የፈጸመው ምንም ነገር ይሁን ሊጸዳ የሚችልበት አንድ ወቅት ሲያጋጥመው ማንም ሰው ደግና ለህብረተሰቡም ጠቃሚ ሊሆን ይችላል። እናንተ የቀራችሁትስ ምን ትላላችሁ? ልክ እንደ ዘማሪዎች በአንድ ድምፅ አዎ፣ ለእኛ ተዋቸው፣ አዲስ ሕይወት እንዲገነቡ እኛ እንረዳችኋለን። ጥሩ ሰዎች መሆናቸውን ለማወቅ ለእኛ ስምንት ቀን በቅቶናል አሉ። በስልጣኔ ከኛ የበለጡ ሰዎች ጨለማ ግንብ ውስጥ የቆለፉባቸው ስለሆነ ወንጀል ከመስራት ሊመለሱ አይችሉም ሲል የፖሊስ አዛዥ መለሰ። ምኑን ሰለጠኑት ጌታዬ? ስል ጠየቅኩት። ፈረንሳውያን አሳንሰሮች፣ አውሮፕላኖችና በመሬት ውስጥ የሚሽከረከሩ ባቡሮች ስላሏቸው እኛን ተቀብለው ከተንከባከቡን ከእነዚህ ሰዎች ይበልጥ ስልጡን መሆናቸውን ይመሰክርላቸዋል ብለህ ትገምታለህ? በእኔ አስተያየት እነዚህ እዚህ ያሉት ሰዎች ይበልጥ ሰብአዊ ስልጣኔ፣ ይበልጥ በጎ መንፈስና ከፍተኛ ግንዛቤ አላቸው። ምክንያቱም ከተፈጥሮ ጋር ተጠጋግተው ይኖራሉ። በእድገት አቅጣጫ የሚጎድላቸውን በክርስቲያናዊ በጎ ምግባር ስለሚያካክሱት ሰልጥነዋል ተብለው የሚጠሩትን አገሮች አፍረት ላይ ይጥላሉ። በማንኛውም ቀን ከዚች መንደር አንድ መሃይም ወስጄ ፓሪስ ውስጥ ከሶርቦን ዩኒቨርሲቲ ምሩቅ ከሆነ አንዱ ጋር ባወዳድረው፣ በተለይ እኔን ወደ ቀኝ ግዛት አሰቃቂ ወይኒ ቤት እንድላክ ከፈረደብኝ አቃቤ ሕግ አይነት ጋር ባመሳስለው ይህ እውነተኛ ሰው ሲሆን፣ ያ ግን ስብዕናውን የረሳ ፍጡር መሆኑን በቀላል ማሳመን እችላለሁ አልኩት። አባባልን ተረድቼዋለሁ። እኔም መሳሪያ ብቻ ነኝ እና ለማንኛውም ካሚዮን ይሆና እባካችሁ ተገቢው ስነ ምግባር እንዲኖራችሁ ሞክሩ። ነገሮች ይበልጥ እንዲቃለሉ ያደርጋል። እያንዳንዷ ሴት በተለይ እንድትንከባከበው ከተሰጣት ጋር አንገት ለአንገት ተቃቀፈች። ቲቢሴይ፣ ኔኒታና ላኔግሪታ ደህናውን ለማለት ሲስሙኝ እያለቀሱ ነበር። የእኛን ወደ ወይን ቤት መሄድ በማየቱ የቱን ያህል እንዳዘነ ለመግለጽ እያንዳንዱ ሰው በየተራ ከእኛ ጋር እጅ ለእጅ ተጨባበጠ። እናንተ የኢራፓ መልካም ሰዎች ደህና ሁኑ። እንደገና ነፃ ከወጣው እናንተ እንደረዳችሁኝ ሁሉ እኔም ምንጊዜም ሌሎችን ለመርዳት እሞክራለሁ። በኋለኛዎቹ ዓመታት እነርሱን ከመሳሰሉ ደጋግ ሰዎች ጋር በብዛት ለመገናኘት በቃው። የኤልዶራዶ አሰቃቂ ወህኒ ቤት
ከሁለት ሰዓት በኋላ ከተማ ከምትመስልና ወደብ ካላት ጎሪያ ከተባለች አንዲት ትልቅ መንደር ደረስን። የፖሊሱ አዛዥ ለአውራጃው ፖሊስ አዛዥ በግንባር አስረከበን። በፖሊስ ጣቢያው አልተንገላታንም ነበር፣ ግን ከእንግሊዝ ጊያና መምጣታችንና ነፃ ሰዎች ሆነን እንደነበርን ሐቁን አልቀበልም ያለ አንድ ደነዝ ባለሥልጣን ፊት ለጥያቄ ቀረብን። ለምን ቬንዙዌላ እንደደረስን እንድናስረዳው ጠየቀን። የአውሎ ንፋሱን ታሪክ ስነግረው ልናታልለው የሞከርን መስሎት ክስ መሠረተብን። ቦክሳይት የተጫነ አንድ መርከብ በላዩ ላይ ካሉት ሰዎች ጋር ያሰመጠ 15 ጫማ ብቻ ስፋት ባላትና ለማንኛውም አደጋ በተጋለጠች አንዲት ጀልባ አለፍን ብላችሁ ልትነግሩኝ ነው? ማን ያምናችኋል? ማንም አይታለላችሁ፣ ውሸታችሁን ነው። ለምን ከጆርጅ ታውን ጠይቃ አታጣር? ከእንግሊዞች ጋር ውዝግብ ውስጥ ልገባ አልፈልግም። የአግትርና ጉረኛ ደደብ ሰው ለበላይ አለቃው ምን አይነት ሪፖርት እንደላከ እግዚአብሔር ይወቅ። ለማንኛውም አንድ ቀን ማለዳ በ11 ሰዓት ከእንቅልፋችን ተቀሰቀስንና በሰንሰለት ታስረን አንድ ካሚዮን ላይ ተጫንን። እኛን ከሚጠብቁ 10 ፖሊሶች ጋር የቦሊቫር ክፍለ ሀገር ዋና ከተማ ወደ ሆነችው ወደ ሲዳድ ቦሊቫር አመራን። የአቧራው መንገድ የስቃይ ጉዞ ነበር። እስረኞችም ሆነን ፖሊሶቹ በካሚዮን ወለል ላይ ልክ እንደ ጆንያ እየተነሳን መፍረጥ ሆነ። ጉዞ 5 ቀን ወሰደ። በየምሽቱ በካሚዮኑ ላይ እንተኛና ሲነጋ ደግሞ መድረሻው ባልታወቀ የምድረ በዳ ጉዞ እንቀጥላለን። በመጨረሻ ኤልዶራዶ መንደር ስንደርስ ሁላችንም በጣም በተጎሳቆለ አቋም ላይ ነበርን። ኤልዶራዶ የጥንቶቹን የስፓኝ ወራሪዎች ሕልም ታንጸባርቃለች። በዚህ ቀበሌ ይኖሩ የነበሩ ህንዳውያን ወርቅ በብዛት ይዘው ተመልክተዋቸው ስለነበር አንድ የወርቅ ተራራ መኖር አለበት ብለው ተማምነው ነበር። ይሁን እንጂ ኤልዶራዶ ፓራንሃሳ ፒራና የተባሉ ስጋ በላ አሳማዎች በኤሌክትሪክ ኃይላቸው የሚያደነዝዙና ከዚያም ግድያዎቻቸው ሲበሰብሱላቸው የሚሰለቅጡ ቴምብላዶሬስ የተባሉ ባለ ኤሌክትሪክ አሳዎች ከሞላበት ወንዝ ላይ ያለች መንደር ናት። በወንዙ መካከል አንድ ደሴት አለች። እውነተኛው የእስረኞች ማጎሪያ ካምፕ ከደሴቷ ላይ ይገኛል። ይህም የቬንዙዌላ አሰቃቂ ወይን ቤት መሆኑ ነበር። ይህ የጽኑ እስራት ካምፕ ምንጊዜም አይቼው የማላውቀው ከሁሉም በላይ ኢሰብአዊ ድርጊት የሚፈጸምበት ነበር። በአማካይ ግምት ስፋቱ 500 ጫማ ካሬ ሆኖ ዙሪያውን በሸዋማ ሽቦ የተከበበና ምንም አይነት መጠለያ የሌለው ግቢ ነበር። 400 የሚሆኑ ሰዎች ለሌሊት ቁርና ለቀን አሩር ተጋልጠው ተጋድመዋል። እዚህም እዚያም በቆርቆሮ ጣሪያ የተተከሉ ትናንሽ መጠለያዎች አሉ። አንድም ጥያቄ ሳያቀርቡልን ምንም ምክንያት ሳይሰጡን ከሰዓት በኋላ 9 ሰዓት ላይ ኤልዶራዶ አሰቃቂ ወይን ቤት ውስጥ አጎሩን። በሰንሰለት እንደታሰርን ካደረግነው አሰልቺ ጉዞ የተነሳ ድካም ገድሎን ነበር። በ9 ሰዓት ተኩል ስማችንን እንኳ ሳይጠይቁን ነበር። ለሁለታችን አካፋዎች፣ ለቀሩት 3ቱ ደግሞ ዶማዎች የተሰጠን። ጠበንጃና የበሬ ጅራፍ የያዙ 5 ወታደሮች ከበቡንና በሰንሰለት ታስረን እየተገረፍን ወደ ሥራ ቦታ እንድናመራ አንድ 10 አለቃ አዘዘ። ነገሩ ገባን። የተነሳሱት ሥልጣናቸውን ለማሳወቅ ነበር። አሁን እነርሱን አንታዘዝም ማለት በጣም አደገኛ ነው። ምናልባት ወደ ኋላ ይሆናል። ወደ ሥራ ቦታው አካባቢ ስንደርስ በድንግሉ ጫካ ውስጥ በመዘርጋት ላይ ከሚገኙ አንድ መንገድ ጠርዝ ቦይ እንድንቆፍር ተነገረን።
አንድም ቃል ሳንመልስና ፍጹም ቀና ብለን ሳንመለከት በሙሉ ታዛዥነት ባለን ኃይል ሥራ ቀጠልን። ዘበኞቹ ሌሎቹን እስረኞች እንዴት እንደሚገርፏቸውና እንደሚሰድቧቸው ከመስራት አልቦዘንም። ከሥራ በኋላ በላብና በአቧራ እንደተነከርን ካምፕ እንድንመለስ ተፈቀደልን። ፎርሞች ገና አልሞላንም ነበር። አምስቱ ፈረንሳዮች በዚህ በኩል ያለው የእኛ አስር አለቃ ነበር። ቁመቱ 6 ጫማ ከአራት ኢንች የሆነ ክልስ ነበር። ካምፕ ውስጥ የሥነ ሥርዓት ተቆጣጣሪ ስለሆነ የበሬ ጅራፍ ከእጁ አይለይም። ተንጠልጣይ አልጋዎቻችንን የምንዘረጋበት ቦታ ከካምፑ መግቢያ አጠገብ አሳየን። ምንም እንኳ ከፀሐይና ከዝናብ የምንጠለልበት አንድ የቆርቆሮ ጣሪያ ቢኖረንም ግልጥልጥ ያለ ቦታ ነበር። ከእስረኞቹ ብዛት ያላቸው ኮሎምቢያውያን ሲሆኑ፣ ሌሎቹ ደግሞ ቬንዙዌላውያን ነበሩ። ከፈረንሳይ ቅኝ ግዛት አሰቃቂ ወህኒ ቤቶች የትኞቹም በሰቆቃ ከዚህ ጋር መወዳደር አይችሉም። በእስረኞች ላይ የሚፈጽሙት ማንገላታት የመግደል ያህል ነበር። ይሁንና ማንኛውም ሰው በጥሩ ጤንነት ላይ ያለ ይመስላል። ለዚህም ምክንያቱ ምግቡ በገፍና ጥሩ በመሆኑ ነበር። አንድ አድማ ለማካሄድ ተመካከርን። አንድ ወታደር ከእኛ ውስጥ አንዱን እመታለሁ ካለ ሥራ ማቆምና በመሬት ላይ ለመጋደም እንደሚሆን ወሰንን። የፈለጉትን ያህል ይደብድቡን፣ ግን አንነሳም። ከእነዚህ ወቅቶች በአንደኛው አንድ ከፍተኛ ባለሥልጣን ይመጣና ወንጀል እስካልፈጸምን ድረስ ለምን እዚህ አሰቃቂ ወህኒ ቤት ውስጥ እንደታጎርን ይጠይቅልናል። ሁለቱ ነፃ የወጡ እስረኞች ጊቱና ኩሪቤ ወደ ፈረንሳይ እንዲመለሱ ሊጠይቁ አሰቡ። ከዚያም አስር አለቃ ኔግሮ ብላንኮን ወደ እኛ ለመጥራት ወሰንን። ለመናገር የተመረጥኩት እኔ ነበርኩ። ጊቱ እርሱን ፍለጋ ሄደ። አረመኔው የበሬ ጅራፉን እንደያዘ ወደ እኛ ሲደርስ ዙሪያውን ከበብ ነው። ምን ትፈልጋላችሁ? አንድ ነገር ልናስረዳ እንፈልጋለን። የዚህን አሰቃቂ ወህኒ ቤት ደንብ ቅንጣት ያህል ለመጣስ እስካላሰብን ድረስ አንተም እኛን ለመደብደብ ፍጹም ምክንያት የለም። ግን ያለ አንድ ሰበብ ዘወትር ሰዎችን ስትማታ እንመለከታለን። ስለዚህ እዚህ የጠራን ከእኛ ውስጥ አንዳችንም ብትነካ የምትሞት መሆንን ልንነግር ነው። ገባ? በማለት እኔ ተናገርኩ። አዎ አለ ኔግሮ ብላንኮ። አንድ የመጨረሻ ትንሽ ምክር። እሺ አለ በለሆሳስ ድምፅ። የነገርኩህን ለሌላ ለማስተላለፍ ከፈለክ ለተራ ወታደር ሳይሆን ለአንድ መኮንን መናገሩ እንደሚሻል አስበት። እስቲ ሆና ብሎ መንገዱን ቀጠለ። ይህ የተደረገው እስረኞች ሥራ በሌላቸው አንድ የሰንበት ዕለት ነበር። አንድ መኮንን እኛን ለመጠየቅ ወዲያው መጣ። አነው ስመ ፓፒዮ የፈረንሳያኑ መሪ አንተና? ያለነው አምስት ነን፣ ሁላችንም መሪዎች ነን። ከአስር አለቃው ጋር የተነጋገርከው ለምን አንተ ሆንክ? የተሻለ የስፓኝ ቋንቋ ስለምናገር ነው። የወይኒ ቤት አዛዥ ሳይሆን የብሔራዊ ጦር ሻምበል ነበር። ከእርሱ በላይ ሁለት መኮንኖች አሉ። ሆኖም በወቅቱ አልነበሩም፣ ወጥተዋል። እኛ ከመጣን ጀምሮ ኃላፊው እርሱ ነበር። ሌሎቹ ሁለት ተመልሰው የሚመጡት ማክሰኞ ነው። ከእናንተ ውስጥ አንዳችሁን ቢደበድብ አስር አለቃውን ለመግደል ዝተህበታል። ይህ ልክ ነው? አዎ ብያለሁ። ለግርፊያ የሚያበቃን ጥፋት እንደማንፈጽምም በተጨማሪ ነግሬዋለሁ። ሻምበል በቬንዙዌላ ውስጥ ወንጀል እንዳልፈጸምንና በማንኛውም ፍርድ ቤት እንዳልተቀጣን ታውቃለህ። ስለዚህ ምንም የማውቀው ነገር የለም። ወደ ካምፕ የደረሳችሁት ያለምንም የይለፍ ፈቃድ ከመንደሯ ፖሊስ አዛዥ እነዚህ ሰዎች ወዲያው እንደደረሱ በስራ ላይ መድቧቸው ከምትል አንዲት ማስታወሻ ጋር ብቻ ነበር። መልካም ሻምበል፣
እንግዲህ አስተያየት አድርግልን። የበላይ ኃላፊዎች እስኪመጡ ድረስ ከሌሎች እስረኞች ጋር እኩል መታየት እንደሌለብን ለወታደሮች ንገር። እደግመዋለሁ፣ በቬንዙዌላ ውስጥ ምንም አይነት ጥፋት እስካልፈጸምን ድረስ እንደ ወንጀለኞች መታየት አይኖርብንም። መልካም፣ ትዕዛዙን አቀርባለሁ። መቼም በእኔ ላይ ምንም አይነት ቅሬታ እንደማይኖራችሁ ተስፋ አለኝ። ከሰዓት በኋላ ስለ እስረኞቹ ሁኔታ ልከታተል እረፍት ወሰድኩ። አንደኛ፣ ሁሉም ጤነኞች መሆናቸውን በማየቴ ደንቆኝ ነበር። ሁለተኛ፣ ዱላ በጣም ከመለማመዳቸው የተነሳ አሰቃዮቻቸውን በማብሸቅ በራሳቸው መከራ ደስታን መሻታቸው ነበር። የተከለከሉ ነገሮችን ለማድረግ ይገፋፋሉ። ከራሳቸው ጓደኞች ይሰርቃሉ። የመንደሯን ሴቶች የሰሯቸውን ዘንቢሎች ወይንም አነስተኛ ቅርጻ ቅርጾች በሲጃራዎቻቸውና በሌሎች ነገሮች በመለዋወጥ የዕቃ በዕቃ ንግድ ያካሂዳሉ። በእሾሃማ የሽቦ አጥር ላይ ሴቶቹ የሚሰጧቸውን ዕቃዎች አንዳንዶቹ እስረኞች እየመነተፉ ሮጠው ይጠፋሉ። አግባብ ያልሆነውና ምክንያት አልባው የአስር አለቃው ቅጣት በመላው ካምፕ ውስጥ የሰቆቃን አገዛዝ ማባባስ እንጂ ለሕግም ሆነ ለስርዓቱ ወይንም ለህብረተሰብ ፋይዳ ቢስ የሆነና ያልታደሉትንም እስረኞች የሚያርምበት አንድም መፍትሄ አልነበረውም። እዚህ ጭንቀቱ ለአጭር ጊዜ ቢሆንም እንደ ሰንበት በመሳሰሉት በማይሰራባቸው ቀናት በምሽት ጊዜ ማውራት ይቻላል። የተሟላና በቂ ምግብም ነበር። ስለሆነም ከአምስት ዓመት የበለጠ ቅጣትን በቀላሉ ፈጽሞ መውጣት ይቻላል ማለት ነው። ቡና በመጠጣትና በማጨስ እያወራን እሁድን አሳለፍን። አንዳንድ ኮሎምቢያውያን ወደኛ ለመቅረብ ሞከሩ፣ ግን ረጋ በማለት ኮስተር ብለን ከእኛ ገለል እንዲሉ ነገርናቸው። ከሌሎቹ እስረኞች ልዩ ሆነን መታየት እንዳለብን ተመካክረናል። አለበለዚያ እኛም እንደነርሱ እንሆናለን። በሚቀጥለው ቀን ቁርስ በላንና ወደ ሥራ ለመሰማራት ከሌሎቹ ጋር ተሰልፈን ወጣን። ኋላና ፊት እየሆንን በሁለት ረድፍ መስመር ያዝን። አንዱ ረድፍ 50 እስረኞች፣ ሌላው ረድፍ ደግሞ 50 ወታደሮችን ይዟል። ለእያንዳንዱ እስረኛ አንድ ወታደር ማለት ነው። በሁለቱ ረድፎች መካከል 50 አካፋዎች፣ ዶማዎችና ቁንጨራዎች ተደርድረዋል። እስረኞቹ በሰቀቀን ተሸማቀው፣ ወታደሮቹ ለቁጣና ለመሰቃየት በመቋመጥ ሁለቱም ረድፎች እርስ በእርስ ተፋጠዋል። 50 አለቃው አንድ ስምና አንድ መሳሪያ ይጠራል። ምስኪኑ ያነሳና በትከሻው ተሸክሞ ሥራውን ለመጀመር ወደፊት በመሮጥ ላይ እንዳለ 50 አለቃው እገሌ ገሌ ብሎ አንድ ወታደር ይጠራል። ወታደሩም ከምስኪኑ ሰው ኋላ ይከተልና በጅራፍ ያንጫረዋል። ትዕይንቱ በቀን ሁለት ጊዜ ይደገማል። ሁኔታው ፈረሶቻቸውን እየገረፉ እንደሚያሰግሩ ጋሪ ነጆች እንጂ ወደ ሥራ እንደሚሄዱ ሰዎች አልነበረም። ተራችንም በመጠባበቅ ላይ እንዳለን በከፍተኛ ጭንቀት ተውጠን ነበር። ግን እኛን በሚመለከት ሁኔታው የተለየ ሆነ። አምስቱ ፈረንሳዮች በዚህ በኩል፣ እናንተ ወጣት የሆናችሁት እነዚያ ዶማዎችን አንሱ። ሸምገል ያላችሁት ደግሞ እነዚህን ሁለት አካፋዎች ያዙ። ከሚጠብቁት አራት ወታደሮችና አንድ አስር አለቃ ጋር በጣም ተጠጋግተን ወደ ሥራ ቦታው አካባቢ ጉዞ ቀጠልን። ከመጀመሪያው ይልቅ የዛሬው ቀን የባሰ ነበር። በልዩ ጥፋት ምክንያት ተለይቶ የነበሩ ሰዎች በገመዶቻቸው እንደተጠፈሩ ከጉልበታቸው ተንበርክከው ድብደባው እንዲቆምላቸው ይማጸናሉ። ከሰዓት በኋላ ደግሞ ገና እሳታቸው በሚገባ ያልጠፋና
በየቦታው ያደቁ ቁርጥራጭ እንጨቶችን ለመከመር እስረኞቹ ታዘው ነበር። እንጨቱን አንስቶ ወደ ማጠራቀሚያው በመሮጥ ላይ ያለን ይበልጥ እንዲሰግር ለማድረግ ያንዳንዱ ወታደር የራሱን እስረኛ ይገርፍ ነበር። የሩጫ አንዳንዶቹን ሰዎች ሊናቸውን እስከ መሳት ደረጃ ስለገፋፋቸው ከጭቆላቸው የተነሳ ገና በመንደር ላይ ያለውን እንጨት እያነሱ እጆቻቸው ሲቃጠሉ ባዶ እግራቸውን በከሰልፍም ላይ ይራመዱ ነበር። ይህ እርኩስ ተግባር 3 ሰዓት ፈጀ። በእኛ በኩል አንዳችንም እንድንካፈል አልታዘዝንም። ይሁንና በቁፈራ ላይ እንዳለን በአራቱ ዘበኞቻችንና በአስር አለቃው ላይ ዘለን መሳሪያዎቻቸውን በመንጠቅ ሜዳው ላይ ባሉት የአረመኔ ቡድኖች ተኩስ ልንከፍት ተመካክረናል። ማክሰኞ አልሰራንም፣ ግን ወደ ሁለቱ መኮንኖች ዘንድ ለመቅረብም ተጠርተን ነበር። ያለምንም ሰነድ ወደ ኤልዶራዶ ለምን እንደመጣንና ፍርድ ቤት ሳንላክ መታሰራችን ገርሟቸው ነበር። የወይን ቤቱ ዋና አዛዥ እንዲያብራራላቸው በሚቀጥለው ቀን የሚጠይቁት መሆናቸውን ቃል ገቡልን። ሁለቱ መኮንኖች ኮስታሮችና በቃላቸው የሚጸኑ ስለነበሩ የወይን ቤቱ ዋና አዛዥ በግንባር መጥቶ ሁኔታውን እንዲያብራራላቸው ጠየቁት። አስር አለቃው ከአማቹና ከሁለቱ መኮንኖች ጋር ከፊታችን ቆሟል። የኤላርዶ የቅጣት ጽፈር ዋና አዛዥ ነኝ። ከእኔ ጋር ለመነጋገር ጠይቃችኋል። ምን ትፈልጋላችሁ? በመጀመሪያ ወደዚህ ካምፕ እንድንገባ የፈረደብን የትኛው ችሎት እንደሆነ ማወቅ እንፈልጋለን። ወንጀላችን ምን ነበር? የተፈረደብንስ ለምን ያህል ጊዜ ነው? ኢራፓ የደረስነው በባህር ነው። የፈጸምነው ጥፋት የለም። ታዲያ እዚህ ምን እናደርጋለን? እኛንስ በስራ ለመቅጣት ምን ገፋፋችሁ? በመጀመሪያ ደረጃ ጦር ላይ ነን። በእነ እንደሆናችሁ ማወቅ አለብን። ያ ሊሆን ይችላል፣ ግን አሰቃቂ ወይን ቤታችሁ ስለመታጎር የሚያበቃ አይደለማ። ያመለጣችሁት ከፈረንሳይ ወይን ቤት ነው። ፈረንሳይ መልሳ ትፈልጋችሁ እንደሆነ ማጣራት ይኖርብናል። አሁንም ያም ሊሆን ይችላል፣ ግን እደግመዋለሁ። ተፈርዶብን የታሰርን ይመስል ለምን ታንገላቱናላችሁ? ጉዳያችሁን ማጣራት እስክችል ድረስ ተባራሪ ቦዘኔዎችን በሚመለከተው ሕግ መሰረት ለጊዜው እዚሁ ናችሁ። ከመኮንኖቹ አንዱ በተቃውሞ ጣልቃ ገብቶ ባይቆርጠው ኖሮ የውይይት በቀጠለ ነበር። አዛዥ፣ በሐቅ ከሆነ በሌሎቹ እስረኞች ላይ የምንፈጽመውን በእነኚህ ሰዎች ላይ ማድረግ አንችልም። ከካራላስ አንድ ቃል እስኪመጣልን ድረስ እነርሱን በስራ ላይ ለመዋል ያህል አንድ አይነት ዘዴ መፈለግ እንዳለብን አስተያየቴን እሰጣለሁ። እነዚህ ሰዎች አደገኞች ናቸው እኮ። ቢመታቸው አስር አለቃውን እንደሚገድሉት ዝተውበታል። እውነትም አይደለም ጌቴ? በእርሱ ላይ ብቻ ሳይሆን ከእኛ ውስጥ አንዳችንን ለመደብደብ በራሳቸው ኃላፊነት እርምጃ የሚወስዱትን ሁሉ ለመግደል ዝተናል። ወታደር ቢሆንም ለእርሱም ያው ነው። ለዚህ ስቃይ የሚያበቃ የፈጸምነው ነገር የለም። ምናልባት የእኛ ሕጎችና የቅጣት መዋቅሮች ከእናንተ የከፉ ይሆናሉ፣ ግን ልክ እንደ እንስሳ መደብደብ ደግሞ የባሰ ነው። አዛዡ በኩራት አመለካከት ወደ መኮንኖቹ ዞር አለና እነዚህ ሰዎች እንዴት አደገኞች እንደሆኑ አያችሁ አለ። ከሁለቱ መኮንኖች ሸምገል ያለው ለትንሽ ሰኮንድ አሰበና ከዚያ ለሁሉም ሰው ይግረመው ብሎ እነዚህ ፈረንሳውያን ስደተኞች ልክ ናቸው። በዚህ ካምፕ ሕግ ለመገዛት ወይንም በእስራት እንዲቀጥሉ የሚያበቃ ቬንዙዌላ ውስጥ የፈጸሙት ምንም ነገር የለም። በዚህ በኩል ከእነርሱ ጋር እስማማለሁ። አዛዥ፣ ወይ ከሌሎቹ እስረኞች ለይተህ አንድ አይነት ስራ ፈልግላቸው፣ አለበለዚያ ፈጽሞ ስራ አይስሩ። ከማንኛውም ሰው ጋር ከተቀላቀሉ በቅርቡም ሆነ ወደፊት ከአንድ ወታደር ጋር ሲመታቸው እንደሚጋጩ ነው አለ። ስለዚህ እናያለን። ለአሁኑ በካምፕ ውስጥ ተዋቸው። ምን እንደሚደረግ ጠዋት እንነግራችኋለን።
አለና አዛዡና አማቹ ሄዱ። መኮንኖቹን አመሰገንኩ። ሲጃራ ሰጡንና ወታደሮቹ እንዳይመቱን በመሽተ ሪፖርታቸው መመሪያ የሚሰጧቸው መሆኑን ቃል ገቡልን። እዚያውን 8 ቀን ሆነን መስራት አቁመናል። በትላንቱ ሰንበት አንድ አሰቃቂ ነገር ተፈጽሞ ነበር። ኔግሮ ብላንኮን ለመግደል ኮሎምቢያውያኖቹ እጣ ተጣጣሉ። እርቢው መግምት 30 ዓመት የሚሆን አንድ ሰው ላይ እጣ ወደቀበት። ጫፉ ሹል እንዲሆንና በሁለቱም ጠርዝ ስለት እንዲወጣለት እጀታው ሲሚንቶ ላይ የተሞረደ አንድ የብረት ማንኪያ ተሰጥቶት ነበር። በገባ ውል መሰረት በቁራጥነት ጸንቶ ኔግሮ ብላንኮን ከልቡ አጠገብ 3 ጊዜ ወጋው። ኔግሮ ብላንኮ ወደ ሆስፒታል ተወሰደ። ወጊውም በካምቡ መካከል የቆመ አንድ እንጨት ላይ ተጠፈረ። ወታደሮቹ ተናደዱ። መሳሪያ ለማግኘት ማንኛውንም ሰው እየበረበሩ እስረኞቹንም ያለ ርኅራኄ ደበድቡ ጀመር። ሱሪዬን ሳወልቅ ፈጠን ባለ ማለቴ ከሚቅበዘበዙ ወታደሮች አንዱ ከኋላ የገረፈኝ። ኩርቢየ አንድ ወንበር አፈፋ አድርጎ ከሰውየው ጭንቅላት በላይ ሲያነሳ አንድ ሌላ ወታደር በያዘው ሳንጃ ክንዱ ላይ ሸነተረው። በዚያ ወቅት እኔ ደግሞ የገረፈኝን ሰው ሆዱን አንድ ቡጤ አቅምሼ ዘረርኩት። አንድ ኃይለኛ ድምፅ ወደ እኛ የደረሰው ጠመንጃውን ሳነሳ ነበር። ተው ፈረንሳዮች፣ ፈረንሳዮች አትንኳቸው፣ አንተም ያን ጠመንጃ አስቀምጥ። በመጣንበት ቀን ተቀብሎን የነበረው ሻምበል ፍሎሪስ የተባለው ሰው ነበር። በተጧጧፈው ግብ ግብ ውስጥ ተኩስ ልከፍት ስዘጋጅ ነበር እርሱ ጣልቃ የገባው። እርሱ ባይኖር ኖሮ አንድ ሁለት ወታደሮች መግደል እንችል ይሆናል። ግን እኛም በገባንበት አሰቃቂ ወይን ቤት ውስጥ ሕይወታችንን በየዋህነት ልናጣ ነበር። ለሻምበሉ ምስጋና የደረሰውና ወታደሮቹ እኛን ትተው የድብደባ ሱሳቸውን ለመወጣት ወደ ሌላ ቦታ ተራወጡ። ይህም እንግዜ የማያላየነው የሚዘገንን ትዕይንት ለመታዘብ የቻልንበት ወቅት ሆነ። በካምቡ መካከል ከቆመው እንጨት ላይ የታሰረው ምስኪን 10 አለቆችና ባለሌላ ማዕረጎች በየተራ እየተፈራረቁ ይገርፉታል። ከሰዓት በኋላ በ11 ሰዓት ተጀምሮ በሚቀጥለው ቀን ጧት በ12 ሰዓት አበቃ። አንድን ሰው በመግረፍ መግደል ረጅም ጊዜ ይወስዳል። ብራበሮቹ እነማን እንደሆኑ፣ ማንኪያውን ማን እንደሰጠውና ማን እንደሳለለት ለመጠየቅ ለአንድ አፍታ ጋብ አድርገውለት ነበር። ከተናገረ ግርፋቱ እንደሚያቆሙለት ተስፋ ቢሰጡትም እንኳ ሰውየው ምንም ነገር አልወጣውም። ብዙ ጊዜ ሕሊናውን ይስታል። በላዩ ላይ የባልዲ ውሃ በመቸለስ ተመልሶ ነፍስ እንዲሰራ ያደርጉታል። ውጤቱ የታያቸው ከንጋቱ 10 ሰዓት ላይ ነበር። ጡንቻዎቹ መኮታተር አቁመው ስለነበር የሚገርፉት ሰዎች አለመንቀሳቀሱን ተመለከቱ። ሞቷል እንዴ? ሲል አንድ መኮንን ጠየቀ። ማረጋገጥ አልቻልንም። ደህና ፍቱትና እንዲንበረከክ አድርጉት። በአራት ሰዎች ተደግፎ ከሞላ ጎደል ተንበረከከ። ከዚያ በኋላ በሰውየው መቀመጫ አልፎ እስከ አፍረተ ሥጋው አካባቢ የደረሰ አንድ ግርፋት አንዱ አሰመረበት። ለመጨረሻ ጊዜ አንድ የጣረ ሞት ጩኸት አሰማ። ቀጥሉ፣ ገና አልሞተም አለ መኮንኑ። ፀሐይ እስከምትወጣ ድረስ እየተገረፈ ነበር። በመጨረሻም ብርጭቆ በእጁ የያዘ አንድ ጤና ረዳት መጣ። ይህን ጠጣው፣ መልሶ ያበረታል አለው አንድ መኮንን። ሰውየው ትንሽ አቅማማና በአንድ ትንፋሽ ጨለጠው። ከአንድ ሰዓት በኋላም ለመጨረሻ ጊዜ አሸለበ።
በጣር ላይ እንዳለ አንድ አርፍተ ነገር ከከንፈሩ አመለጠች። ወይኔ መርዛ ጠጡኝ። እኛም ጭምር ስሜቱ ያልተነካ እስረኛ አልነበረም። ሰው መሆናችን ዘገነነን። በሕይወቴ ውስጥ ለሁለተኛ ጊዜ ሞትን ተመኘው። ከዚያም በአጠገቤ አንድ ወታደር በግዴለሽነት ይዞት ወደ ነበረው ጠበንጃ ላይ ዓይኔ ተተከለ። የገታኝ ብቸኛ ነገር ያን መናጢ ጠመንጃውን ነጥቄ ለመተኮስ ጊዜ ከማግኘቴ በፊት ቀድሞ ይገድሉኝ ይሆናል የሚለው ሐሳብ ነበር። ኔግሮ ብላንኮ ከወር በኋላ ካምፑን መልሶ ማሸበሩን ተያያዘው። ግን በኤልዶራዶ እንደሚሞት ሳይታለም የተፈታ ነበር። አንድ ቀን ማታ በዘብ ጥበቃ ላይ የነበረ አንድ ወታደር ጠመንጃውን አነጣጠረበት። ተንበርከክ ሲል ወታደሩ አዘዘው። ኔግሮ ብላንኮም ትዕዛዙን ፈጸመ። ጸሎትን አድርስ፣ ለመሞት እየተቃረብክ ነው። አጠር ያለች ጸሎት እንዲያደርግ ፈቀደለትና ሶስት ጊዜ ተኮሰበት። እስረኞቹ እንደሚሉት ይህን ያደረገበት ምክንያት አረመኔው ሰው በእስረኞች ላይ የሚፈጽመውን ጭካኔ መቋቋም ባለመቻሉ የተነሳ ነበር። ሌሎቹ ደግሞ የወታደርነት አገልግሎቱን ከመጀመሩ በፊት ካራካስ ውስጥ ሌባ እንደነበርና በኔግሮ ብላንኮ ላይ ቂም ይዞ ነው ይላሉ። የእርሱም መቃብር መጀመሪያ ኔግሮ ብላንኮን ለመግደል ከሞከረው እስረኛ መቃብር ጎን ይሆናል። እንደተባለው ሌባ ሊሆን ይችላል፣ ግን ወኔ ያላቸው ከሚባሉት በጣም መጠነኛ ሰዎች አንዱ ነበር። እነዚህ ድርጊቶች የእኛ ጉዳይ አንድ አፋጣኝ እልባት እንዳያገኝ አጓተቱብን። ለሁለት ሳምንት ከእስረኞቹ ማንም የሠራ አልነበረም። የኩርቢ የሳንጃ ሽንትር መንደሯ ውስጥ በሚገኝ አንድ ዶክተር ታከመለት። ለጊዜው በክብር ተይዘናል። ቻፓር የወይኔ አዛዡ ወጥቤት ለመሆን ትላንት ከእኛ ተለየ። ጊቱና ኩርቤም በነፃ ተለቀቁ። እኔ የምጠቀመው በአንድ ኢጣሊያዊ ስም ነበር። አሁን እርግጠኛው ስሜ የጣት አሻራዎቼና የዕድሜ ፍታ እስራቴ መረጃ ወጣ። የደፕላንክም እንደ ቻፓር የሀያ ዓመት እስራት መረጃው ቀረበ። አዛዡም ደረቱን በኩራት ወደፊት እንደነፋ ከፈረንሳይ የመጣውን ዜና ከእኛ ጋር ተካፈለ። ፈረንሳይ ውስጥ የሰራችሁት ምንም ጥፋት አይኖርም፣ ግን ነፃነታችሁን ከመስጠታችን በፊት ረዘም ላለ ጊዜ እዚሁ ልናቆያችሁ ነው። ጠባያችሁን ማሻሻልና መስራት ይኖርባችኋል። ይህም የመታዘቢያ ወቅት ይሆናል። በመንደሯ ውስጥ አትክልት ለማግኘት የቱን ያህል አስቸጋሪ እንደሆነ መኮንኖቹ በተደጋጋሚ ያነሱብኝ ነበር። ወይን ቤቱ ማሳ ቢኖረውም የአትክልት መደብ አልነበረውም። የሚያመርቱትም ሩዝ፣ በቆሎና ፎሶሊያ ብቻ ነበር። ዘሮቹን ካቀረቡልኝ የጓሮ አትክልት ለማልማት ተስማማው። እነርሱም ተስማሙበት። የዚህ ጉዳይ ጥሩነቱ ከካምፕ ውጪ እንድንወጣ ማድረጉ ነበር። ሁለት አዲስ እስረኞች ከሴዳድ ቦሊቫር መጡና ከደፕላክና ከእኔ ጋር ተቀዳጁ። ቶቶ የመጣው ከፓሪስ ሲሆን፣ ሌላው ደግሞ ከኮሪሲካ ነበር። ለእኛ ተብለው በእንጨትና ዘንባባ ቅጠሎች የተሰሩ ሁለት ትናንሽ ጠንካራ ቤቶች ነበሩ። ደፕላንክና እኔ በአንደኛዋ ውስጥ ተዳበልን። ሁለቱ ወደ ሌላዋ ገቡ። ቶቶና እኔ ጊዜ ሳንወስድ ጤናማ የሆኑ የቲማቲም፣ የኤግ ፕላንት፣ የሜሎንና የባቄላ ፍሎችን አደረስን። በቂ እድገት እንዳገኙ ወደ ሌላ ቦታ በመበታተን መልሰን ተከልናቸው። ለቲማቲሞቹ ውሃ የሚሞላበት ቦይ በእያንዳንዱ እግር ዙሪያ ቆፈርን። ይህም አትክልቶቹን እንደ ለመለሙ ከማቆየቱም ሌላ
በድንግሉ ጫካ ውስጥ የሚፈሉትን ተዋሲያን እንዳይቀርቡ ያግዳቸዋል። ኦ ይህን ተመልከተው እንዴት እንደሚያምር አየ አለ ቶቶ። እስኪ ጠበው መጠኑ ሽምብራ የሚያክል ባልጩት ነበር። በድጋሚ ከታጠበ በኋላ እንዲያውም የበለጠ አንጸባረቀ። የላይኛው ቅርፊት ተሰብሮለት እንኳ በጠንካራና ግራጫ ልባስ እንደ ተሸፈነ ነበር። አልማዝ መሆን ይችላል እንዴ? አፍን ዝጋ ቶቶ። አልማዝ ቢሆንም መለፍለፍ አያስፈልግም። ምናልባት አንድ የአልማዝ ማዕድን ላይ ቆመን ይሆናል። እስከ ማታ እንጠብቅ። እስከዚያ ደብቅ ያዘው። እጩ መኮንን ለመሆን የሚዘጋጅ አንድ አስር አለቃ በየምሽቱ የሂሳብ ትምህርት እያስጠናው ነበር። የአስር አለቃ ዛሬ ኮሎኔል ፍራንቺስኮ ቦላኞ ኤትሬራ ሲሆን ከዚያም በኋላ በቀበሌው በ25 ዓመት የጓደኝነታችን ዘመን ውስጥ ከፍተኛ ጨዋና ቁም ነገረኛ ሰው መሆኑን አስመስክሯል። ፍራንቺስኮ፣ ይሄ ምንድን ነው? ባልጩት ነው እንዴ? ብዬ ጠየቅኩ። በጥንቃቄ መረመረው። አይደለም፣ አልማዝ ነው። ደብቀው፣ ማንም ሰው እንዳያይብህ። ከየት ቦታ አገኘው? ከቲማቲም አትክልቶች ስር። እንግዳ ነገር ነው። ለአትክልቶቹ ከምጠቀምበት የወንዝ ውሃ ጋር አንድ ላይ አምጥቶ መሆን አለበት። ባልዲ ስሩን ሲፍቅ ከጥቂት አሸዋ ጋር አብሮ መጥቶ ይሆናል። ሊሆን ይችላል። መሆን አለበት። የመጣው ከሪዮ ካሮኒ ወንዝ ነው። ሌሎች የእርሱ አይነት ጨምራችሁ አምጥታችሁ ከሆነ ለምን አታዩ? ግልብ አድርግ። ሌሎች መኖር አለባቸው። ቶቶ ወደ ስራው ሄደ። በሕይወቱ እንደዚህ ከባድ ሥራ በፍጹም ሰርቶ አያውቅም። ምንም ነገር ያልገለጽንላቸው ሁለት ጓደኞቻችን ለምን ብለህ ነው አቅልህን እስከምትሰጥ እንደዚህ የምትሆነው? ቶቶ፣ እነዚያን ሁሉ ባልዲዎች ከወንዝ በማመላለስ ራስን መግደልህ ነው እኮ። ያን ያህል አሸዋስ ለምን ወደ ላይ ታመጣለህ? የሚል አስተያየት መሰንዘራቸውን ነው። ጓደኞቼ፣ አፈሩን ለማለስለስ ነው። ከአሸዋ ጋር ሲደባለቅ ዋው ይበልጥ ወደ ውስጥ ተጣርቶ ይገባል። ቶቶ ተስፋ ሳይቆርጥ ከባልዲው ጋር መሯሯጡን ተያያዘው። ከጉዞዎቹ በአንደኛ ወቅት እኛ ተቀምጠንበት ከነበረው ጥላ ፊት ለፊት በግንባሩ ተደፋ። ባልዲው ሲከነበል ሽምብራ የሚያክል አንድ አልማዝ ከአሸዋ ውስጥ ብቅ አለ። የላይኛው ቅርፊት ሳይሰበር ኖሮ ልብ ብለን ባልተመለከትነው ነበር። ቶቶ በጣም ፈጥኖ በመያዙ ስህተት አደረገ። ስማ አለ ደብላንግ፣ አልማዝ ይመስላል። እሳ አልማዝና ወርቅ በወንዝ ውስጥ መኖሩን ወታደሮቹ ነግረውኛል። እነዚያን ሁሉ ባልዲዎች የምሸከመው ለዚህ ነው እኮ። እንደምትገምተው ሞኝ አይደለሁ። ቶቶን ያስደሰተው ድካሙን ለመግለጽ መቻሉ ነበር። ቶቶ በሰባትና በስምንት ካራት መካከል የሚመዝን አልማዝ ነበረው። እኔም አንድ ደርዘን በማዕድን ቋንቋ በንግድ ደረጃ የሚመደቡ 30 ያህል ትናንሽ አልማዞች ነበሩ። አንድ ቀን ከስድስት ካራት በላይ የሚመዝን አንድ አልማዝ አገኘው። ከጊዜ በኋላ ካራካስ ውስጥ አስቆረጥኩትና ቀለበት አሰራሁት። አሁንም ከእኔው ጋር አለ። እንደዚሁ ደፕላንክን በመጠኑ ሰብስቧል። የገንዘብ መደበቂያ ቱቦዬ አሁንም ስላለች እርሷ ውስጥ አስቀምጫችኋለሁ። ከአስር አለቃው ጓደኛዬ በስተቀር ስለዚህ ጉዳይ ከወታደሮቹ ማንም ምንም የሚያውቀው ነገር የለም። ቲማቲሞቹና የቀሩትም አትክልቶች በሙሉ አደጉና ለምግብ ደረሱ። ለምንወስድላቸው አትክልቶች መኮንኖቹ ወዲያው ይከፍሉን ነበር። ነፃ ወደ መሆኑ ደረጃ ተቃረብን። የምንሰራው ያለ ዘበኛ፣ የምንተኛው በትንሾቹ ቤታችን ውስጥ ነበር። ወደ ካምፖ አቅራቢያ ፈጽሞ አንሄድም። በሚገባ እየተንከባከቡንና እየተከበርን ነበር። የወይኔ አዛዡን ባገኘነው በማንኛውም አጋጣሚ
ሙሉ ነፃነታችንን እንዲሰጠን ከመጎትጎት አልተገታንም። እርሱም ዘወትር የሚመልሰው በቅርቡ እያለ ነበር። ከመጣን 8 ወር ሆኖናል፣ ግን ምንም ነገር አልተደረገልንም። ስለዚህ ስለማምለጥ ጉዳይ መወያየት ጀመርኩ። ቶቶ መካፈል አልፈለገም። ሌሎቹም እንደዚያው ነበሩ። ወንዙን ለማጥላት ስለፈለግኩ የአሳ ማጥመጃ መሳሪያዎች ገዛው። ከአትክልቶቹ ተጨማሪ አሳም እሸጣለሁ። 2 ፓውንድ ተኩል የሚመዝነውና ጥርሶቹ የአሳ ነባሪ መስለው አስፈሪነቱም የዚያኑ ያህል የሆነው ዝነኛው ፒራናም ይገኝበት ነበር። በካምፕ ውስጥ እንደ ጉድ የሚታይ አንድ ሰው ነበር። ሰውነቱ በሙሉ በውቅራቶች ተሸፍኗል። ፊቱ ተጣሞ ወፍራም ምላሱም ወደ ውጭ በመንጠልጠል ልጋጉ ከአፉ ይዝረከረካል። በአንድ አደጋ መጎዳቱ ግልጽ ነበር። ከየት እንደመጣ ማንም ሰው አያውቅም። እኛ ከመምጣታችን ቀደም ብሎም እዚያው ነበር። ያመለጠ እስረኛ መሆኑን ለማንም ግልጽ ነበር። በደረቱ ላይ የአፍሪካ ባታሊዮን የሚል ጽሑፍ ተወቅሯል። ይህም በአፍሪካ ውስጥ ላለው የፈረንሳይ የቅጣት ብርጌድ የተሰጠ የቅጽል ስም ነበር። ይህም እስረኛ እንደነበር በግልጽ ያረጋግጣል። ሁሉም ሰው የሚጠራው ፒኮሊኖ እያለ ነበር። በእንክብካቤ ተይዟል። ከሲጃራ ጋር ምግቡን ዘወትር በቀን 3 ጊዜ ያገኛል። ንቁ የሆኑት ሰማያዊ አይኖቹ ሕይወት የተሞላባቸው ነው። አንዳንድ ጊዜም የደስተኛነት ስሜቱን ይገልጻሉ። አንድ የሚወደው ሰው ላይ አይኖቹ ሲያርፉ በደስታ ይቁለጨለጫሉ። ቋንቋ ይገባዋል፣ ግን መናገር አይችልም። የቀኝ ክንዱ በድን በመሆኑና ከግራ እጁም እንደዚሁ አውራ ጣቱ ስለጎደለ መጻፍም አይችልም። አትክልት ይዤ ወደ መኮንኖቹ የምግብ አዳራሽ በምመላለስበት መንገድ እኔን ለመጠበቅ ይህ አሳዛኝ ፍጡር በእሾሃማው አጥር ላይ ተንጠልጥሎ ብዙ ሰዓቶች ያሳልፋል። ዘወትር በየጠዋቱ ላዋራው ቆማለሁ። በእሾሃማው የሽቦ አጥር ላይ ሰገግ ይልና በድን ከሆነው ሰውነት ውስጥ ባሉት በእነዚያ ጥቁርና ሰማያዊ አይኖቹ ትኩር ብሎ ይመለከተኛል። ሳጫውተው ነገሩ የገባው መሆኑን ለማሳወቅ ጭንቅላቱን ይነቀንቃል ወይንም አይኖቹን ያርገበግባል። በድን የሆነ ፊቱ ለአንድ አፍታ ፈገግ ይልና አይኖቹን ቦግ ይላሉ። እኔም ዘወትር ትናንሽ ቅምሻዎችን ማለትም ቲማቲም ወይንም የዱባ እምፖቲቶ፣ ትንሽ ሜሎን ወይንም በከሰል የተጠበሰ አሳ አመጣለታለሁ። አይርበውም፣ ግን ከተለመደው ምግቡ ለውጥ የሆነው ብዬ ነበር። ገጸ በረከቶቼን አልፎ አልፎ በሲጃራዎች እቀይርለታለሁ። እነዚህ ወደ ፒኮሊኖ የማደርጋቸው አጫጭር ጉብኝቶች እንደ ልማድ ሆኑና ወታደሮችና እስረኞች የሚጠሩት የፓፒዮ ልጅ እያሉ ነበር። ነጻነት። አንድ አስገራሚ ሁኔታ መጣ። ቬንዙዌላውያን በጣም የሚማርክ ሆነው ስላገኘኋቸው ኑሮዬን ከእነርሱ ጋር ለማድረግ ወሰንኩ። አምልጬ መሄድ አልፈልግም። አንድ ቀን እኔም ከእነርሱ አንዱ ሆናለሁ የሚል ተስፋ አደረብኝ። እስረኞቻቸውን ከሚያሰቃዩበት አረመኔያዊ መንገድ አንጻር እኔ ከእነርሱ ጋር ለመኖር መፈለጌን ማመን አስቸጋሪ ይመስላል። ይሁንና እስረኞቹም ሆኑ ወታደሮቹ ቅጣቱ ተገቢ እንደሆነ ያመኑበት መሆናቸውን መገንዘብ ችያለሁ። አንድ ወታደር አንድ ጥፋት ከሰራ እርሱም እንደዚሁ ግርፋቱን ያገኛል። ከዚያም ከትንሽ ቀን በኋላ የገረፈው ሰው ማንም ይሁን ማን ምንም ነገር እንዳላደረገ ሁሉ ከእርሱ ጋር ያወራል። ይህ የጭካኔ መዋቅር የአምባገነኑ የፕሬዝዳንት ጎሜዝ ውጤት ሲሆን የሥልጣን ዕድሜውንም አራዝሞበታል። በበሬ ጅራፍ እየሞሸለቀ ከዙሪያ ያሉትን ሰዎች የሚቀጣ የሲቪል ባለሥልጣን ሞልቷል። ነፃነቴ የመጣው አብዮት ሲቀሰቀስ ነበር። በቬንዙዌላ ታሪክ ውስጥ
ከታላላቆቹ ሊበራሎች አንዱና የሪፐብሊካኑ ፕሬዝዳንት ጀነራል አንጋሪታ ሜዲናን ከፊል ወታደርና ከፊል ሲቪል የሆነ አንድ መፈንቅለ መንግስት ከስልጣን አወረደው። ጀነራሉ ዲሞክራት ከመሆኑ የተነሳ መፈንቅለ መንግስቱን ለመጻረር እንኳ አልቃጣም። እርሱም በስልጣን ላይ ለማቆየት ሲሉ ቬንዙዌላውያን እርስ በእርሳቸው እንዳይጨፋጨፉ ተቃውሟል ይባላል። ሆኖም ያ ታላቅ ዲሞክራት በኤልዶራዶ የሚፈጸመውን ግፍ ያውቃል ብዬ ማመን ያዳግተኛል። መፈንቅለ መንግስቱ ከተካሄደ ከአንድ ወር በኋላ መኮንኖቹ በሙሉ ተዛወሩ። ኔግሮ ብላንኮን በወጋው እስረኛ ምርመራ ተካሄደ። የወኔ አዛዡና አማቹም ደብዛቸው ጠፍቶ በአንድ የቀድሞ ዲፕሎማቲክ ጠበቃ ተተኩ። ባፒዮ፣ ነገ ነፃ ልለቅህ ነው፣ ግን ምስኪኑን የቅርብ ወዳጅን ፒኮሊኖን እንደምትወስድልኝ ምኞቴ ነው። የመታወቂያ ካርድ የለውም፣ ሆኖም እኔ ያዘጋጅለታለሁ። አንተ ይኸውልህ፣ ትክክለኛው ስም አለበት። ግዴታዎችም እነዚህ ናቸው። ወደ ከተማ ከመግባት በፊት በገጠር ለአንድ ዓመት መኖር አለብህ። የቱን ያህል እንደምትሻሻልና ራስህንም እንዴት እንደምትቆጣጠር ለመከታተል ያመቻል። በዓመቱ መጨረሻ የአውራጃው ተጠሪ አንድ መልካም ጠባይ ማረጋገጫ ሰርቲፊኬት ከሰጠ እንደሚሰጥህም እተማመናለሁ። ከዚያ በኋላ የግዞት ማክተሚያ ይሆናል። ካራካስ ለአንተ የምትስማማ ከተማ እንደምትሆን እገምታለሁ። አሁን እዚህ ሀገር ለመኖር ህጋዊ መብት አለ። ያለፈው ታሪክ እኛን የሚያሳስበን አይሆንም። ጨዋ ሰው ልትሆን መቻልህን ባጋጠመ እድል ሁሉ ማስመስከሩ የራስ ፋንታ ነው። ከአምስት ዓመታት ወዲህ የኒው ሀገር ዜጋ እንደምትሆን ተስፋ አለኝ። እግዚአብሔር ከአንተ ጋር ይሁን። ፒኮሊኖንም በማስጠጋት አመሰግናለሁ። እርሱን እቀበላለሁ ብሎ አንድ ሰው ብቻ በጽሑፍ ይግለጽልኝ፣ ነፃነቱን መስጠት እችላለሁ። ምናልባት ሆስፒታል የሚያደርግለት ነገር ይኖራል። እስኪ ተስፋ እናድርግ። በሚቀጥለው ቀን ጠዋት አንድ ሰዓት ላይ ከፒኮሊኖ ጋር ነፃ ልለቀቅ ነው። በልቤ ውስጥ አንድ ከፍተኛ ሙቀት ተሰማኝ። በቅጣት ጎዳና ስማቀቅል እንዳልኖር፣ አሁን ግን ስቃይ ሁሉ አከተመ። ቀኑ ጥቅምት 18 1945 ነበር። ይህችን ቀን 14 ዓመታት ሙሉ ስጠብቃት ቆይቻለሁ። ወደ ትንሿ ጎጆ የተመለሱ ብቻዬን ለመሆን እፈልጋለሁ በማለት ጓደኞቼን ይቅርታ ጠየቅኩ። ስሜቴ ጥልቅና እጅግ የተዋበ ነበር። የመታወቂያ ካርዴን ደጋግሜ ያገላበጥኳት፣ በስተግራ ከጥግ በኩል ፎቶግራፌ፣ ከእርሱ በላይ ደግሞ ቁጥር 17 28 629 እና ቀኑ አለበት። መሃል ላይ የመጨረሻው ስሜ፣ ከዚያ ስር ደግሞ የመጀመሪያ ስሜ ነበር። በስተጀርባ የተወለድኩበት ቀን ህዳር 16 1906 የመታወቂያ ካርድ አገልግሎት ዳይሬክተሩ ፈርሞበትና ማህተም አድርጎበት ሁሉም ነገር ተስተካክሏል። ምዝገባዬም ነዋሪነት ነበር። ይህ ነዋሪ የሚል ቃል በእርግጥም ቬንዙዌላ የመኖሪያ ቦታዬ መሆኑን ያመለክታል። ልቤ ከበሮ መታ። እግዚአብሔርን ለማመስገን በጉልበቴ መንበርከክ ፈለግኩ። ግን ፓፒዮ፣ እንዴት እንደሚጸለይ አታውቅም እኮ። አልተጠመቅክም። የየትኛውም ሃይማኖት አባል ሳትሆን ለየትኛውም አምላክ ልትጸልይ ነው? ለካቶሊካውያን አምላክ፣ ለፕሮቴስታንቶች፣ ለአይሁዶች፣ ለእስላሞች፣ ማንኛውንም ይሁን በደፈናው አንድ ጸሎት አደርጋለሁ። ለማንኛውም አምላክ ብጸልይ ምን አለበት? ባለፈው ጊዜ ዘወትር ድረስልኝ እያልኩ የምማጸነው ወይንም የማማርረው በበረት ውስጥ የተወለደውን ሕፃኑን ኢየሱስን አልነበረም? ለምን አእምሮዬን ከማንኛውም ነገር በማግለል ወደ ተከበሩት የኮራሶ ጳጳስ ብፁዕ ኢሬኒ ደብሩየን ወይንም ወደ ኋላ ራቅ በማለት ጥበቃ ጣቢያው አጋጥሞኝ ወደ ነበሩት መልካም ቄስ እንዲያዘነብል አላደርግም። ከነፍስ ግድያው ንጹሕ ሆኜ ሳለ አንድ አቃቢ ሕግ፣ መጠነኛ ፖሊሶችና 12 ደደቦች
የእድሜ ልክ ጽኑ እስራት ፈርደውብኝ ነበር። ከርታታና ባተሌም በመሆኔ ነበር የሐሰት አሉባልታቸውን ለማራባት ያን ያህል ቀላል ሆኖ ያገኙት። በእርግጥ ሌብነት ተቀባይነት ያለው ሙያ አይደለም። እንዲያ ከመሳሰሉት ራሱን ለመጠበቅ ኅብረተሰቡ ራሱ መብት አለው። ወደ ቅጣት ጎዳና አዘቅት በሐቅ ተወርውሬ ከሆነ ለቀኝ ግዛት አሰቃቂ ወይን ቤት መዳረጌን መቀበል ይኖርብኛል። የእኔ ቅጣት ለፈረንሳይ ሕዝብ ዋጋ አልነበረውም። ኅብረተሰቡ ራሱን መጠበቅ ቢያስፈልገው እንደዚህ መቀበሉ አግባብነት የለውም። ግን ይህ እንኳ ያለፈውን ታሪኬን ከመቀጽበት እልም አድርጎ ሊፍቀው አይችልም። መጀመሪያ በራሴው ራሴን ማረም፣ ከዚያም በሌሎች ዓይን መገምገም አለብኝ። አብዛኛዎቹ የፈረንሳይ ሕዝቦች ካለፈው ታሪኬ አንጻር እኔን የመሰለ ሰው አንድ ጥሩ ዜጋ መሆን ይችላል ብለው ለማመን ያዳግታቸዋል። በፈረንሳይና በቬንዙዌላ ሕዝቦች መካከል ያለው ልዩነትም ይኸው ነበር። እስከ መጨረሻው ወንጀለኛ እንደሆነ የሚኖር ማንም ሰው የለም። ጨዋ ሰው እንዲሆን አንድ ዕድል ማግኘት አለበት ብሎ ለፖሊሱ አዛዥ ሊያስረዳ የሞከረውን ያንን በኢራፓ የነበረ ምስኪን አሳ አጥማጭ ታስታውሱታላችሁ? እነዚያ በሰፊው የኦሪኖኮ ወንዝና የባህር መጋጠሚያ ላይ ብቻቸውን ተጥለው የሚገኙት አብዛኞቹ መሃይም አሳ አጥማጆች ብዙዎቹን የአገሬን ሕዝቦች ሊያስቀና የሚችል ሰብአዊ ርኅራኄ አላቸው። በጣም የመጠቀ የቴክኖሎጂ እድገት ያለው የእኛ ኅብረተሰብ ዓላማው አንድ ብቻ ነው። አሁንም የቴክኖሎጂ ተአምሮችን በመፍጠር ኑሮን ይበልጥ የተመቻቸና የተሻለ ማድረግ። ለማንኛውም አዲስ ሳይንሳዊ ግኝት በጣም መስገብገብ፣ የተሻለ ምቾትን ለማግኘት የማያቋርጥ የትግል ሱስን መጨመር። ይህ ሁኔታ ጨዋነትን፣ መግባባትን፣ ሩሩህነትና መንፈሳዊነትን ይገድላል። ከሁሉም በላይ በወንጀለኞች ላይ ምን እንደሚፈጸምባቸው ለማጤን ጊዜም አይሰጣቸውም። ሰላምን በማሰብ በኩል በገጠሩ ቬንዙዌላ ያሉ ባለስልጣኖች እንኳ የተሻሉ ናቸው። ካልታሰበ ችግር ውስጥ ቢከታቸውም አንድን ሰው ወደ ሰላማዊነት መመለሳቸውን ለድካማቸው ዋጋ እንዳገኙበት ይቆጥሩበታል። ይህም ድንቅ ተግባር ሆኖ አግኝቼዋለሁ። አዎ፣ በእግዚአብሔር ፍቃድ ጨዋ ለመሆንና በዚያው ለመጽናት የተቻለኝን ማንኛውንም አደርጋለሁ። አንዱ ችግሬ በተለየ ሙያ ለመሰልጠኔ ነበር። ለመኖር ያህል የሆነውን ብሰራ ደንታ የለኝም። ቀላል ላይሆን ይችላል፣ ግን ቋቋመዋለሁ። ለዚህም እርግጠኛ ነበሩ። ነገ ልክ እንደ ማንኛውም ሰው ልሆን ነው። ነፃ መውጣቴን አባቴ እንዲያውቅ መግለጽ ይገባኛል። ለዓመታት ከኔ የደረሰው ወሬ የለም። የት እንደሚሆንም እንጃ። መቸኮል የለብኝም። ዘመናት ያልፈወሱለትን ቁስሉን እንደገና መቀስቀስ አይኖርብኝም። በምደላደልበት ጊዜ አንድ ቋሚ ሥራ ሲኖረኝ ችግሮቼ ተቃለው በሁለት እግሮቼ ስቆም እንዲህ ስል እጽፍለታለሁ። አባቴ፣ ልጅህ ነፃና ጨዋ ሰው ሆኛለሁ። የምኖረው እዚህ ቦታ ነው። የምሠራው ይህን ሥራ ነው። አሁን ራስህን ቀና ማድረግ ትችላለህ። ለዚህም ነው ስለ አንተ ዘወትር ጥልቅ በሆነ አክብሮት የማስበውና እወድሃለሁ እያልኩ የምጽፍልህ። ለ14 ዓመታት ስትጎትታቸው ከነበሩት ሰንሰለቶች በአንድ ጊዜ ተላቀ መራመድ እንደዚህ ቀላል አይደለም። ከእንግዲህ ወዲያ ነፃ ወጥተሃል ብለውህ ጀርባቸውን አዙረው ይሄዳሉ። ነገሩ ያን ያህል ቀላል ነው። ግን መገረምህ አይቀርም። ቁልፍ በልብስ ላይ እንደ መትከል ኑሮን በአንድ ጊዜ ማሟላት አትችልም። ይሁንና
ዛሬ ከ23 ዓመታት በኋላ ትዳር መስርቼ የአንዲት ሴት ልጅ አባትና ቬንዙዌላዊ ሆኜ ካራካስ ውስጥ በደስታ ኖራለሁ። ከዚያን ጊዜ ጀምሮ እስካሁን ያጋጠሙኝንና አንዳንዶቹን የተሳኩ ወይንም የከሸፉ በጣም ብዛት ያላቸው አስደናቂ ተግባሮችን መናዘዝ ይኖርብኛል። እንደ አንድ ነፃና ጨዋ ዜጋ ሆኜ በዚህ መጽሐፍ ውስጥ ለማስፈር ቦታ ካላገኘሁላቸው ከሌሎች አስደናቂ ታሪኮች ጋር በማጣመር ምናልባት አንድ ቀን ይዤላችሁ እመጣ ይሆናል። ተፈጸመ።